አዎ አማሮች ነን፣ በጣም ኩሩ አማሮች ነን። ግን አገራችን ስትነካ የሚያመን፣ ኢትዮጵያ ስትነካ የሚያመን። ይሄ ድጋፍ ግን ባንድ ወገን ያደላ ሆነ። ህይወትስ ካለን ድረስ በህይወትስ ካለን ድረስ እስከተነፈስን ድረስ ሁሉም ወገናችን እናገዛለን፣ ሁሉም ለወገናችን ድምጽ እንሆናለን። ትግራይም እኮ ኢትዮጵያዊ ነው። ትግራይም የአንድ ሀገር ዜጋ ነው። የተለየ ነገር እስካሁን ድረስ የመጣ ነገር የለም። እንደ ሰው እንሞክር ብለን ልናደርግ እንችላለን እንጂ የማይታሰብ ነገር ነው። ፋኖን፣ የአማራ ፋኖን፣ የአማራ ልዩ ኃይልን፣ የአፋር ልዩ ኃይልን ሰፖርት ስናደርግ ነበር። ዛሬም ደረታችን ነፍተን የምናወራው ታሪክ ነው። ትውልድ የሚያወራው ታሪክ ነው። የትግራይ ህዝብም ወገናችን ስለሆነ እዛ ድረስ ሄዶ የማገዝ ፍላጎቱ ዛሬም ነገም ወደፊትም ይኖረናል። ያበላን ያጠጣን ከእግዚአብሔር በታች ህይወታችን እንዲቀጥል የራሱን ድርሻ ያደረገው ገበሬ ደግፈን ይወጣ። የተረፉት ደግሞ በራብ ይሞቱ በብርድ ይለቁ ጅብ ይብላቸው። እሱም እኮ ነው ሰው አንዳንድ ሰዎች እየተቃወሙ ያለ አርቲስት ፖለቲካ ያገባዋል እንዴት? ቤትን ሊያቃጥል አንድ ሰው እሳት ይዞ ሲመጣ ጋዝ እኮ አትሰጠውም የተሳካ እንዲሆንለት። እኛ ደግሞ ዛሬም ነገም ደረታችን ነፍተን ምንቆምለት የቆምንለትን ምናምንበት አላማ ስለሆነ አንገታችን በዚህ ልናቀረቅር አንችልም። ነገ ደሜ ቢፈስ ነፍሴ የሚኮራበትን ስራ ሰርቻለሁ፣ ቤተሰብ የሚኮራበትን ስራ ሰርቻለሁ። ሰላም እርቅ እንዲመጣ ያን ሚና መወጣት ይችሉ ነበረ። ግን አንድ ቦታ ላይ ስታካ አድርገው ወይንም ደግሞ ከመንግስት ጋር ወግ ነው ለዚህ ሁሉ ነገር መስቀልቀል መጣ። አይ ጦርነቱ አይሁን ስላልን አይሁንም ማለት አይደለም። እየወጋ ካለው ወገን ነው ጸባችን እንጂ ከትግራይ እናቶች ከትግራይ ህፃናት ሊሆንም አይችልም። በጣም የምናውቀው ማህበረሰብ ነው። መሳሪያዎች ስንተኩስ አንዳንድ ቪዲዮዎች አጋርተን ነበር። እኔ ቀደም ብዬ እንደገለጽኩት የወታደር ልጅ ነኝ። ያም ማድረግ ወገንተኝነት፣ ያም ማድረግ ጦርነት ወዳድን ወይ ጦርነቱን ማበረታታት ሂድ በለው ግደለው ማለት ከሆነ እንግዲህ ሰው በሚችለው መጠን ነው የሚያስበው። የራሳቸውን መለያ የሆነ ሚኒሊክ ብርጌድ የሚል መጣሪያ የያዙ ናቸው። ይሄንን ባንድን ቢውላ ነገር ረርተዋሉና ልንፋረዳቸው ይገባል። አገር ስትነካ ጥፍሬን ተሞልቼ ጸጉሬን ተሰርቼ ቁጭ ብዬ ሶሻል ሚዲያው ላይ ፎቶ ልለቅ አልችልም። አገር ነች የተነካችሁ። ሴቶች ሆነን ያንግ ሆነን ዋዛ ፈዛዛ በበዛበት በዚህ ዘመን ቁርጠኝነት አሳይተን ከሀገራችንና ከወገናችን ከሰራዊቱ ጎን መሰለፍ ማለት ለእኔ ፐርሰናል በጣም ፕራውድ ማድረግበት፣ በዚህም ተመሳሳይ ሀሳብ ያለን እንስቶች ነን እና የጣይቱ ልጆች ነን። ይህንን ስም በመጥቀስ ለማሸማቀቅ የሚሞክር ካለ ራሱን ያሸማቀቃል እንጂ ከኛ ማህደር ውስጥ ፈልጎ አንድም አሳፋሪ ታሪክ ሊያገኝ አይችልም። በቃ ጦርነት ተደርጓል። ስለዚህ ራሳችንን እናድን፣ የሆነ ሀገር እንሂድ፣ ወደየት እናምልጥ ብለን ያሰብን ልጆች አይደለን። እየተሸማቀቅንና ጀርባችንን እየተጠራጠርን ነው አሁን እየኖርን ያለን። ሰው ነገ ከነገ ወዲያ እኛን የሚያሳስበናል። ጥበቃ ያስፈልገናል። ቤተሰብ አለን። ይሄማ ደንበኛ የገቢ ምንጭ ሆኖም አገልግሏለን። ወዲት የማይደረግ የማይቆጠር ምንም ማይ የሚባል ነገር አለ። ስኬታማ ለመሆን እሳት ውስጥ መግባት የለብህም። ራቁትን ፎቶ ተነስተህ እኮ ታዋቂ ትሆናለህ። እኔ ስንት ነው የማገኘው አለኝ። ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬም ለእናንተ ለተመልካቾቼ ልክ እንደ ወትሮ ከእንግዶቼ ጋር በተለይ ርዕሰ ጉዳይ ላይ ቆይታ እናደርጋለን። እስከ ፕሮግራም ፍጻሜያችን ድረስ አብራችሁ እንድትቆዩ ከወዲሁ እጅግ በላቀ ሁኔታ አክብሬ ጋብዛችኋለሁ። ዛሬ ከእንግዶቼ ጋር ቆይታ የማደርግበት ርዕሰም ጉዳይ የሰሜኑ የሀገራችን ጦርነትና አርቲስቶቻችን የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ደግሞ ጥሪሄን አክብረው እዚህ ስቱዲዮ ድረስ እየተገኙልን በተለያዩ ፊልሞችና የቴሌቪዥን ድራማዎች ላይ በመተወን የምትታወቀው ተዋናይት ቤዛዊት መስፍን እንዲሁም ደግሞ የፊልም ዳይሬክተርና ተዋናይ የሆነች ሜላት ዳዊት ናት። ሁለታችሁም እንኳን ደህና መጣችሁ። እንግዲህ ርዕሳችን ላይ እንዳስቀመጥ ነው የሰሜኑ የሀገራችን ጦርነትና አርቲስቶቻችን የተሰኘ ነው። በዚህ ርዕሰ ጉዳይ ላይ እንግዲህ ወደ ኋላ አካባቢ ላይ ሰፋ ያለ ውይይት እናደርጋለን። ከዛ ቀደም ግን እስኪ ስለ ስራዎቻቸው አንዳንድ ነገር እናውራ። ቤዝ
ጠፍተሻል ብዙም አትታይም በትወናው ላይ ምንድነው? አው የተወሰነ ጠፍቻለሁ ከተፈጠረው ነገር ማንዘር ትንሽ ስራ ላይ አነበርኩኝ። እንደዛም ሆኖ ግን ከዚህ በፊት የተሰሩ ስራዎች አቦል ቲቪ ላይ የተላለፉ ነው እስካሁን ድረስ። በምን እንጠብቅ እስኪ በሰፊ ሰው በሚያይሽ ሁኔታ? አንድ ፊልም አለኝ ከነጻነት ወርቅ ነገር የሱ ጽሁፍ ነው። በጣም ቆንጆ ኮሜዲ ስራ ነው። በዛ እንገናኛለን በቅርቡ። ጥሩ ሚሉም በርግጥ አንድ ፊልም አስመርቀሽ ነበር ዶክመንተሪ ሆነ። እስኪ ሌላስ ምን አዲስ ነገር አለ ከትወናው ከዳይሬክተር ስራው ጋር በተያያዘ? ሌላ አንድ ሙዚክ ቪዲዮ ክሊፕ ይለቀቃል በቅርብ እኔ ዳይሬክት ያረኩት ሶ አለ። ዶክመንተሪው ደግሞ ቱር ያረጋል ክፍለ ሀገሮች። አዲስ አበባ ላይ ሚያዝያ 27 የአርበኞች ቀን ተመረቀዋል። ያው ተጋባዥ ነበርክ። ስለዚህ ከሱ በተጨማሪ ከመስከረም በኋላ አዳዲስ ስራዎች ደግሞ እየተዘጋጀውባቸው ያሉ አሉ። ሶሻል ሚዲያ ላይ ታሪክ በማንበብ ላይ ነው ያለው። ታሁን ክረምቱን በዛ እያሳለፈን ጥሩ። ስለዚህ ሁለታችንም እንዲህ ከመስከረም በኋላ አዲስ ነገር ብዙዎች ጋር ተደራሽ የሚሆን ያው በትወና በመተዋወቁበት ስራ እንጠብቃቸዋለን ማለት ነው። ጥሩ። እሱ እንዳለ ሆኖ ግን ብዙ ጊዜ እንግዲህ አርቲስቶች ያው በሙያቸው የምትታወቁበት ነገር እንዳለ ሆኖ ደግሞ አርቲስት ፖለቲካ ያገባዋል እንዴት ነው? አንዳንዴ ወደ አይደለም ፖለቲካ ውስጥ የምትገባ እኔ ፖለቲካ ነው ብዬ አላስብም በራሴ። ከዛ ውጪ ግን ፖለቲከኛ ለመሆን እኔ ፖለቲከኛ ነኝ ብሎ ለማሰብ እውቀት ያስፈልጋል፣ ትልቅ እውቀት። ለምን ፖለቲካ ውስጥ በጣም ብዙ ህዝብ ስላለ ማለት ነው። ስለ ህዝብም ነው ፖለቲካ ማለት። ያ ስለሆነ ሪስኩን ላለመውሰድ ብቁ ነኝም ብዬ ስለማላስብ ፍላጎቱም ስለሌለኝ እኔ ፖለቲከኛ አይደለሁም። የምንም የየትኛውም ፖለቲከኛም ደጋፊ አይደለሁኝም። ጥሩ ሜሎ ይሄን ስላችሁ ግልጽ ሆነ እንትንድነል። ብዙ ጊዜ በመታደርጓቸው እንቅስቀሳዬ አንዳንድ ነገር በተለይ ያገሩ ዜጋው ባለቤት ናችሁ እናንተም ስለሀገራችሁ ገባችኋል። ግን ይሄን የምታደርጉት እንቅስቀሳዬ ባንድም ይሁን በሌላ መንገድ ከፖለቲካ ፍላጎት ካላችሁ ያሎች ጋራ በማገናኘት ለእናንተ ሲያሚ ለመስጠት የሚደረጉ ጥረቶች አሉ። ይሄ ነገር እንዴት ነው? ራስ ወስተዋናዊ ቢሆን በተለያየ ሙያስ ያለ ቢሆን ስለሀገሩ ስለፖለቲካው አያገባውም ወይ? አው ያገባል። እኔ የኔ እምነት ደግሞ ሌላ ነው። ሰው ከፖለቲካው ጂ ሆኖ ያቀም ባንድም በሌላም ራሱን የቻለ ተሳትፎ አለው መዋጮም አለው ህዝብ እንደ ህዝብ። እኛ ደግሞ ያው ስራችንም የህዝብ ልጅ ነው የሚያረጋን። ስለዚህ ባንድም በሌላም መንገድ ፖለቲካ ውስጥ ሳናቀም ቢሆን ኢንቮልቭ ልናደርግ እንችላለን። ለምሳሌ ከዚህ ጦርነት ጋር በተያያዘ የተለያየ የፖለቲካ እይታና መልከታ ያላቸው ሰዎች ፖለቲካ ላይ ያረጉታል የኛን እንቅስቀሳ። ያ ማለት ባንድም በሌላም መንገድ እኛ ፖለቲካል እይታ ውስጥ ገባን ማለት ነው። ፕላስ ጉዳዩም ራሱን የቻለ እይታ ስላለው ፖለቲካዊ እይታ ስላለው ማለት ነው። ስለዚህ ከፖለቲካው ውጪ የሆነ ሰው አለ ብዬ አላስብም በየትኛውም እንቅስቀሳ። ጥሩ። ስለዚህ በሚገባል ካስተዋጽኦ ማድረግን እንቀጥላለን። ባንድ ድርጅት ውስጥ ባንታቀፍም የሆነ ድርጅትም አባል ባንሆንም በሀገራችን ወቅታዊ ፖለቲካዊ ሁኔታዎች ላይ የራሳችን ተሳትፎ እናደርጋለን ነው እያላችሁኝ ያላችሁት። ከዚህ ጋር ግን በተያያዘ ግን በተለይ እናንተ አርቲስቶች ስማችሁ ጎልቶ የሚታየው ይሄ ከቅርብ ጊዜ እንደው ባይሆን ሁላችንም የምንመርጠው ነገር ነበር የሀገራችን የሰሜኑ ጦርነት አለ እንግዲህ እርስ በርስ ጦርነት ነው። እዚህ ነገር ውስጥ መገባቱ ብዙ ያሳዘነ ነገር ነው። የህይወት ዋጋም ያስከፍል ነው። ብዙ ነገር የረበሸብን ብዙ ነገር ያበላሸብን ነገር አለ። ከዚህ ጋር ተያይዘው ደግሞ አርቲስቶች በኋላ በእናንተ ላይም የሚነሱ ሀሳቦች አሉ እነሱን እንመጣባቸዋለን። ግን እዛ ጦርነቱ ላይ ግን የራሳችሁን ያመናችሁበትን ሚና ስትወጡ ነበር። ምን ነበረ በእናንተ በኩል ስታደርጉት የነበረው ነገር ከጦርነቱ ጋር በተያያዘ? ሜሎ በመጀመሪያ እንደ አንድ አገር ወዳድ ኢትዮጵያዊትና የወታደር ቤተሰብ የአርበኞች ቤተሰብ እንደ እርስ በርስ በታሪክ ውስጥ በአንድ አገር ታሪክ ውስጥ እንደ እርስ በርስ ጦርነት አሳፋሪ ነገር የለም። እንኳን እንደ ኢትዮጵያ ያለች ለዋላዊት ሀገር የተከበረች ሀገር ይቅርና በየትኛውም ሀገር ታሪክ ላይ ሲቪል ዋር በጣም የሚያሳፍር አንገት የሚያስደፋ ታሪክ ነው። ይህንን እኛ አይደለንም ማንም ግንዛቤው የሌለው ሰው ይደግፋል ብለን አናስብም። ግን አንድ የለየለት ነገር ደግሞ ከገባ አንድ እኛ
እኛም ሆነን በመንግስት በኩል ሌላውም የህብረተሰብ ክፍል ሲቃወም የነበረው ኢትዮጵያን ሊያጠፋ የተነሳ አንድ ኃይል አለ እንጂ ከትግራይ ህዝብ ጋር አይደለም። እኛ በወቅቱም ቢሆን መንገድ ክፍት ቢሆን ኖሮ የትግራይ ህዝብም ወገናችን ስለሆነ ዘረሰ ሄዶ የማገዝ ፍላጎቱ ዛሬም ነገም ወደፊትም ይኖረናል። ሐሳባችን መነሻችንም እሱ ነበር። እንደ አርቲስት ወደ ጠየከኝ ወደ ዋናው ፖይንት ስመጣ ደግሞ ማህበራዊ ኃላፊነትን መወጣት በየትኛው ጉዳይ ላይ የኛ አንደኛው ተቀዳሚ ስራችን ነው ብለን ስለምናስብ ጦርነቱ ከተነሳበት ጊዜ ጀምሮ ጠቅላይ ሚኒስትሩ ጥሪ ሳያቀርቡ በፊት ጀምሮ ወሎ ደሴና ከምቦልቻ ሳይያዝ እስከ ቢስቲማ ግንባር የወልዲያና እንግዲህ ከመርሳ መልስ ማለት ነው እዛ እየተመላለስን ያፋርን የወሎ ተፈናቃዮችን በጦርነቱ የተፈናቀሉትን የማህበረሰብ ክፍሎች የምግብ የመዳኒት የተለያዩ አልባሳትና ቁሳቁሶች የማድረስ ስራ ለወገናችን የመድረስ ስራ ነው ስንሰራ የነበረው። ይሄ ደግሞ ለውለታ ለዋለልን ስራዎቻችን ሲያይልን ሲያበረታታን እዚህ ያደረሰንን ማህበረሰብ ዛሬ ደግሞ እኛ አለንህ ልንለው ይገባልና እሱን ለማድረግ ነው እንግዲህ መነሻችንም የነበረውና ስንሰራ የነበረው እሱ ነው። የመዳኒት አቅርቦት ስናቀርብ ነበረ፣ ምግቦች፣ አልባሳቶች፣ በጣም የተለያዩ ነገሮች ስናደርግ ነበረና እዚህ አዲስ አበባ ቀይ መስቀል፣ ባምቢስ፣ መልኬ ቡና የተለያዩ ቦታዎች መቀመጫችን በማድረግ እነዚህ ማቴሪያሎች ኮሌክት በማድረግ ከወዳጆቻችን በቀጥታ ደግሞ የፈራረሱ መሰረተ ልማቶችን መልሶ በመገንባት እነዚህን ሁሉ ኃላፊነቶች ስንወጣ ነበረ በዋናነት። ስለዚህ ምንድነው ዋናው አላማው መነሻችንም የነበረው ለተቸገረው ከቦታው ከቤት ንብረቱ ለተፈናቀለው አባቱን እናቱን ልጆቹን ላጣው በሐዘን ለተጎዳው የማህበረሰብ ክፍል መድረስ ነበረና እሱን በተለያየ መንገድ ሰፖርት ለማድረግ ይሄንን ስናደርግ ደግሞ ይሄንኑ ለማድረግ ያስቻለን ደግሞ በመላው ዓለም የሚገኙ ኢትዮጵያኖች ባደረጉልን ድጋፍ መሰረትና እኛም ለማያችን ቅርብ የሆኑ እንደ ሰዓሊዎች በሚሰጡን ስዕል ጨረታ በማድረግ እነሱን ጨረታዎች ስዕል በመሸጥ ከዛ በመናገኘው ገቢ እነዚህ ማቴሪያሎች በመግዛት ቦታው ድረስ ተደራሽ ማድረግ ነው። ነን ነው ስናከናውን የቆየነው። ቢዝነስ ላይ የምትጨምረው ነገር እንዳለ ሆኖ እዚህ ጋር ግን ምን የሚነሳ ነገር አለ? አንድም ብርግጥ ነው በአካባቢው ላይ ደረሰው ነገር ያው ሰባይ የሆነ ጉዳት ነው ያደረሰው። በዚህ አንጻር ደግሞ አስፈላጊው ነድጋፍ መድረሱም ማድረጉም እንዲህ በመተባበር መሆኑ ክፋት የለውም ጥሩ ነገር ነው። ሆኖም ግን ይሄ ድጋፍ ግን ባንድ ወገን ያደላ ሆነ ለምን ለምሳሌ አሁን ትግራይ አስመልክቶ በኢትዮጵያ ውስጥ ያሉ አርቲስቶች አንዱ የሚቀርበው ወቀሳ ምንድነው? ትግራይም እኮ ኢትዮጵያዊ ነው። ትግራይም ያንድ ሀገር ዜጋ ነው። የተለየ ነገር እስካሁን ድረስ የመጣ ነገር የለም። ያሆነበት ሁኔታ ዋይኖስ ለትግራይኖችስ እንደዚህ አርቲስቶቻችን ያልጮሁት ያልተናገሩት እነሱ እንኳን እርዳታውን እዛ ድረስ ሄደው ልክ እዚህ በኢትዮጵያ አካባቢ እንዳለው እንኳን ባያደርሱ ባይችሉ እንኳን ለነሱም እርዳታ እንዲደርስላቸው ሙያቸውን ተጠቅመው ህዝብ ላይ ተጽዕኖ የመፍጠር ይሄን ነገርን የማስተባበር ሚናቸውን በቅጡ አልተወጡትም የሚባል ደግሞ ወቀሳ ይቀርብባቸዋል። የሷ ላይም ተጨማሪ አድርገሽ ሜሉ ማንቺም ተመጨበታለሽ። ቤዝ በመጀመሪያ ደረጃ ጦርነቱ ሰው ከመያስበው በላይ እኛ ውስጣችንን የሚያደማ ነው። ቤተሰብ ነን፣ እህትና ወንድሞች ነን፣ አንድ አካል አንድ ደም ነን። የትግራይ ህዝብ እኛ አንድ ኢትዮጵያ ናች እኛ የምናውቀው ሰው። ጦርነቱ በመከሰቱ በጣም ነው የሚያስጠላው። እንደ ሰው በእኔ ትውልድ ባላይ ብዬ ባልኖርኩ ብዬ የማስብበት ጊዜ ቢኖር የዚህ ጦርነት ሰዓት ነው። እና በተቻለን አቅም ሞክረናል፣ እኛ ሞክረናል። ሌሎች አሁን ስማቸውን መጥቀስ ይኖርብኝ አላቅም፣ ግን እሱ አስፈላጊ አይደለም። ግን ሌሎች አርቲስቶችም ወደ ትግራይ እናቶች፣ ህጻናት አንዳንድ ነገሮችን ለማድረስ ሙከራ አድርገዋል። በዛ ጦርነት ሰዓት ግን ያንን ማድረግ በጣም ከባድ ነገር ነው፣ አይሆንም ነበር። ተልከውም የተመለሱ እቃዎች ነበሩ አንዳንድ ሰዎች የላኩት፣ እኛም ቤተቻለንን ሙከራ አድርገናል። በዛን ሰዓት የማይታሰብ ነገር ነው። እንደ ሰው እንሞክር ብለን ልናደርግ እንችላለን እንጂ የማይታሰብ ነገር ነው። ለምን ከባድ ጦርነት ውስጥ ነው ያለ ነው።
ለርዳታም ሆነ ለምንም ምናልባት ቀይ መስቀል ይችል ይችላል ሊችል ይሆናል እንጂ በእኛ አቅም የማይሆን ነገር ነው። ከዛው እጪ ግን አሁን ከጦርነቱ በኋላ ትንሽ ጋብ ባለበት ሰዓት አማራ ክልል ላይ በጣም ብዙ ከትግራይ የመጡ ተፈናቃዮች አሉ። በጣም ብዙ እነሱን ለማገዝ እየሞከርን ነው። የተወሰነ ነገር አድርገናል። ከዚህም በኋላ እንደ ሰው ትብብር እንችላለን። እና ይሄ አሁን ሰው የሚያስበው እንዴት ነው የትግራይ እናቶችን እንደዚህ ያደረጋችሁ የትግራይ ህፃናቶችን እንደዚህ ያደረጋችሁ የሚባል ለማለት ራሱ የሚዘገነኑ ብዙ ነገሮች ይደርሱናል። ብዙ አስተያየቶች ይሰጣሉ። የሰው ማስተሳሰብ እንደዛ ሊሆን ይችላል። እኛ ኢትዮጵያዊ አይደለንም ብሎ ኢትዮጵያን እየወጋ ካለው ወገን ነው ጸባችን እንጂ ከትግራይ እናቶች ከትግራይ ህፃናት ሊሆንም አይችልም። በጣም የምናውቀው ማህበረሰብ ነው። መቀሌ ይሄዳለሁ። የዛ ሀገር ተወላጆች በጣም ብዙ ጓደኞች አሉኝ። እስካሁን ድረስ ከነሱም ጋር ስሰራ ኑሬያለሁ። መጀመሪያ ስራዬን የሚዘራሁት ከዛው ተወላጆች ሰዎች ጋር ነው እና እንደዚህ አይነት ነገር ሊኖረኝ አይችልም። ተጋብተን ምን ብለን የኖርን ህዝቦች ነን፣ አንድ ህዝቦች ነን። ስለዚህ ከነሱ ጋር ጸብ ሊኖረን አይችልም። ግን ኢትዮጵያን እጎዳለሁ ብሎ ኢትዮጵያን አፈርሳለሁ ብሎ እሳት ይዞ የሚመጣን ሊቀበለው አልችልም በምንም ተአምር። ገባ? ቤትን ሊያቃጥል አንድ ሰው እሳት ይዞ ሲመጣ ጋዝ እኮ አትሰጠውም የተሳካ እንዲሆንለት። ሶ በዛ መልኩ እንቃወማለን። ወታደሮቻችንንም እየጠበቁን ስለሆነ፣ ጠላትን እየተከላከሉልን ስለሆነ ደጀን ሆነናል፣ ደግፈናል። ይሄ ምንም የሚካድ ነገር አይደለም። ከዛ ውጪ ደግሞ እንግዲህ ሜዱ ደግሞ ሞር ታብራራለች ከኔ ይችላል። አይ ቀደም ትንሽ ገረፍ ገረፍ ለማድረግ ሞክር ያለው በዚህ ማንስተዋለች። እነ ታማኝ በየነ፣ እነ ሜሮን ታደለ፣ እነ ፍሮይን ገብረ ጻዲቅ፣ ሌሎችም ሰዎች ያሉበት፣ እነ በፍቃዱ አባይ፣ ብዙ አርቲስቶች ጋዜጠኞች ያሉበት ለወገን እንድረስ ብለው ለትግራይም ለአማራም ህዝብ እርዳታ ሲሰበሰብ ነበር። ጣይቱ እንደሚታወቀው የትግራይ በዛ መልኩ ተመልሷል፣ ያልተቀበሉት እርዳታ ማለት ነው። ሶ ያ ማለት እዛ እንቅስቃሴ ውስጥ በአንድም በሌላም ተሳትፎ ይኖረናል፣ ህዝብ በመቀስቀስ የሚሆን በምንም። እሱ ኤክስፒሪየንስ ብዙን ሰው ወደ ኋላ አሽሽቷል። እኛንም ቢሆን ያሰብናቸውን እንቅስቃሴዎች ወደ ተግባር እንዳንቀይር ያደረጉን እነሱ ናቸው። ስለዚህ ፖለቲካል አጀንዳ ያላቸውና ይሄንን እንደ ሀገር ኢትዮጵያ እንደ ሀገር አስቀጥልም ትግራይ ራሷን ችላ አገር ትሆናለች ብለው የሚያስቡ አካላት አሉ። ሶ እኛ ህወሓትን ልንደግፍ አንችልም። እኔ በእድሜ እንደ አገር አባቴ ያስረከበኝን አገር ታላቋን ኢትዮጵያ አያቶቼ የሰጡኝን አርበኞቹ አያቶቼ የሰጡኝን የተከበረችውን ታላቋን ኢትዮጵያ ሊያፈርስ የመጣ የትኛውም አካል ጠላቴ ነው። ኢትስ ኦቪየስ። እንኳን ከወታደር ቤተሰብ ወጥቼ እንዲሁም እንዳንድ ዜጋ እኮ ሰው በሀገሩ ነው የሚከበረው፣ በሀገሩ ነው ሊኮራ የሚችለው። የትኛውም ቦታ ብንሄድ ወይ ስደተኛ ነን ወይ እንግዳ ነን፣ ለተወሰነ ጊዜ ነው የምንቆየው። እቺ ሀገር ግን በምንም አትቀየርም፣ የማንነታችን መሰረት ናት። ስለዚህ ህወሓትን ልንደግፍ አንችልም። ተቃውሟችንም ጥያቄያችንም ከዛው ጋር ነው። የኢትዮጵያ መከላከያ ሰራዊትን ስናግዝ ነበረ። ፋኖን፣ የአማራ ፋኖን፣ የአማራ ልዩ ኃይልን፣ የአፋር ልዩ ኃይልን ሰፖርት ስናደርግ ነበር። ዛሬም ደረታችን ነፍተን የምናወራው ታሪክ ነው፣ ትውልድ የሚያወራው ታሪክ ነው። ለምን? ከኢትዮጵያ ጎን ስለነበርን። ወደፊትም እንሆናለን፣ ዛሬም እንሆናለን። ከሀገራችን ጎን ነን። ለሀገራችን የህይወት መስዋዕትነት፣ የአካል የስነ ልቦና ሁሉን ነገር የሚከፍልልን ሁሉ የእኛ ተወካይ ነው። ሶ እኛ ከኢትዮጵያውያን ጎን ነን። ከኢትዮጵያ ሰራዊት ከኢትዮጵያ ህዝብ ጎን ነን። ሶ እሱን ነበር ስናደርግ የነበረው። ለአፋር ህዝብ ከአማራው ባልተናነሰ ከጎኑ ነበር። ያውቃሉ፣ የአፋር የወረዳዎች አስተዳደር ኃላፊዎች ብዙዎቹ ያውቁናል። ሌላው አፋርና አማራ ራሳ ድንበር ላይ የነበሩ ግጭቶች በዚህ ጦርነት ምክንያት ወደ ወንድማማችነትን የማጠንከር የእርቅ ስምምነት ላይ ተጋብዘን ሄደን ነበረ። በዚህ ደረጃ በብዙ ማህበራዊ ጉዳዮች ላይ ኢንቮልቭ ስናደርግ ቆይተናል። እነሱ እያፈረሱ የሄዱትን መሰረተ ልማቶች ለምሳሌ ትምህርት ቤቶችን መልሶ በመገንባት ትራውማ ውስጥ የገባውን
بد اورناتو دباتی است چنگ اتوستی که باون مهابرسه ملسوی منک آقات سنلبونان کافی مارگ کزاس میتوست و اتا ودالت تلاتنگ اسکاسه چون دیگه ویا مادرگ کنسرت از گشتنال کادو آباند دوچکا بزیگ کدامی آدو آباند هلون وجی اون ساند سیستمون یه باند دوچون وجی هلون اکسپنس چلو آبرون متو شاره بیت کتما بتلک که بدم بدکیت کناتوست یعنی منفس که کتما اوت اتو و دلت تلاتنگ اسکاسه اندیگه بو آدو آباندم کنیا که هونو یه راسون استو از وادرگوال آر تیراپی لمستد مالتنو یه تدفرو سیتو چهتو ስነልቦናቸውን ለመገንባት ከዚህ በርግጥ ከኢትዮጵያ ሳይንስ ጤና ኢንስቲትዩት ጋር ፓስተር ማለት ነው ከዛ በተመደቡልን የሳይኮሎጂ ባለሙያዎች ሳይካትሪስቶች ይዘን ሄደን የስነልቦና ህክምና እንዲያገኙ እኛም እንዲው አንዳንድ ኮርሶች አንዳንድ የማለት ሊገባን የሚገቡ ቀለል ያለው ኮርሶች ሰጥተውን አር ቴራፒ እንደ እንደንሰጣቸው አድርጓል በዚህ አጋጣሚ ዶክተር ኖህና የኢትዮጵያ ሳይንስ ጤና ኢንስቲትዩትን በጤና ሚኒስቴር ስር ያለውን በዚህ አጋጣሚ በጣም እናመሰግናለን ምክንያቱም ጥያቄያችን ተቀበለው ከኛ ጋር ባለሙያ መድበውልን ይሄን ስናደርግ ነበር በተጨማሪ የከተማ ጽዳት ያንን አቆሽሽውት ይውጡትን ከተማ ሸዋረቢትን በራሳችን ወደ 13 ምንሆን የቮለንተር ቲም አለን እኔና ቤዚ በዋናነት የሰበሰብናቸው ወዳጆቻችን ናቸው ያው መሰብሰብ ስንል ምክንያት ልንሆን እንችላለን እንደነ መርከቡ ኃይሌ እና ሰናይት ቢኒያም ናትናኤል ቅዱስ ብዙ ናቸው ያው እንደገለጽኩት ሶ እነሱን ይዘን ከተማውን በራሳችን ፍቃድ መጥረጋ ይዘን ስናጸዳ የሰባበሩትን ያቃጠሉትን ከተማ ስናጸዳ ነበር ከዚህ በላይ ያገር ፍቅር የለም እነሱ ያቆሸሹትን እኛ ያጸዳን ነበር ወቀሳ ብቻ ሳይሆን መልሶ ሪኮንስትራክት ማድረግ ስነልቦናውንም መልሶ መጠገን አካባቢውንም መልሶ ማጽዳትና ወደ ለተለት እንግስቃሴ እንዲመለስ ማድረግ ነበር የተዘረፉ መድኃኒት ቤቶች ፋርማሲዎችን መድኃኒቶች መተካት ያው የቤዚ ጓደኞች የኔ ጓደኞች ሌሎችም ያቆኑ ኢትዮጵያኖች መድኃኒት ከውጭ ሀገር አምጥተውልናል ሶሱን ዲስትሪቢዩት አርገናል ለተለያየ ጤና ጣቢያ ለሸዋረቢት ጤና ጣቢያዎችና ፋርማሲዎች ሱንሱን ስናረግ ነው ይቆያ ነው ግሩም ሜሉ ቤዝም ምንድነው አሁን ያላችሁት ነገር ይሄ ሰባይ ወርዳታና ድጋፉን በተመለከተ ጤናማ ነው ማንንም የሚቀወሙም ነገርም መስሎም አይሰማኝም እኔም እንደ አንድ ፕሮግራም ማዘጋጅ እሱ ላይ ችግር የለም ሌላው ደግሞ ቀድም የነገርኳችሁ ለትግራይንስ ለምን ለሚለው ያው መልሳችሁልኛል ተመልካቾችም ከዚህ ራሳቸውን ግንዛቤ ያገኛሉ እንዲሁም ደግሞ የሚነሳው ጥያቄ ምንድነው በአንድ ወገን ወገ ነው ይሄ እንደተባለው ያው በእናንተ አረዳድ እንደገለጻችሁት ኢትዮጵያ ለሙጋት ኢትዮጵያ ለማፍረስ ሌላም የመጣ ኃይል አለ ትግሉ ከሱ ጋር ነበር እንጂ ደሁል ከትግራይ ህዝብ ጋር የነበረ ነገር አይደለም የሚለው ነገር እንዳለ ሆኖ አርቲስቶች ተጽኑ የመፍጠር አቅማቸውን ተጠቅመው ነገሩ በሰላም እንዲያልቅ በድርድር እንዲያልቅ በውይይት እንዲያልቅ የራሳቸውን ሚና መወጣት ይችሉ ነበር በአንድ ወገን ብቻ ወግኖ ከሰባዊ ድጋፉ ውጪ ያለው ነው የሰባዊ ድጋፉ ላይ ምን ጥያቄ የለም ተገቢም አግባብም ይሆነ ነገር ነው ያደረጋችሁት እዚህም ይቻለውን አድርጋችሁታል እዛም እንዲደርስ አድርጋችሁ የተፈጠሩ ክልከላዎች ስላሉ ማለት ነው ግን ሌላው ነገር ምንድነው ተጽኑ የመፍጠር አቅማቸውን አልተወጡትም በአግባቡ እዚህ ነገርስ አንድ ጉዳቱ የዚህናል ደረጃ እንዳይደርስ ማድረግ ይችሉ ነበር ወይ ምርዚ ነገርም እንዳይገባ ማድረግ ይቻል ነበር ከዛም በኋላ ደግሞ ይሄ ሁሉ ነገር ከሆነ በኋላ ደግሞ የራሳቸው ምክንያቱም ጥበብ ብዙ ነገር ነው ሰላም ርቅ እንዲመጣ ያንንም ሚና መወጣት ይችሉ ነበር ግን አንድ ቦታ ላይ ስታካ አድርገው ወይንም ደግሞ ከመንግስት ጋር ወግ ነው ለዚህ ሁሉ ነገር መስቀልቀል መጣን እነሱ ይሄንን ያድርጉ እንጂ አሁንም ኮዞሮ ዞሮ ድርድር ምን በለው ነገሩ ተቀልብሶ ደግሞ አሁን ያለንበት ሁኔታ አለ እና ይሄ ነገር ምላሽ አሻው ቢዝ ባይሆን መቼም ለዘላለም ይሄ ነገር እንደ ህልም ቢሆን ደስታችን የኡነት ማንም ሰዓት ውስጥ መግባት አይፈልግም ማንም ወገኑ ሲሞት ወገኑ ሲደማ ወገኑ ሲቆስል ማየት አይፈልግም ሰላም መሆን እንፈልጋለን እኮ እንደ ልባችን እንደ ድሮ ጨፍረን ተዝናንተን ለብሰን ዘንጠን መውጣት እንፈልጋለን እኮ ማንም እናቱም እንዲሳቀቅ አባቱም እንዲሳቀቅ አይፈልግም ማንም የኑሮ ውድነት ማን ያላማረረ በዚህ ጦርነት እኮ በጣም ማተያያዥ ነገር እኮ መጥቷል ማንም ይሄን እንዲሆን አይፈልግም
ከኛ የተሻሉ ከኛ በጣም ብዙ ተቀባይነት ያላቸው ሰዎች እኮ ሽምግልና ላይ ደርሰዋል። ካቅም በላይ ነው እንኳን በእኛ እኛ ማንንም አይደለንም እኔ የሚሉ የግል ፍላጎት ይኖረናል እንጂ አይ ጦርነቱ አይሁን ስላልን አይሁንም ማለት አይደለም። ማንንም አይፈልግም የቻልነውንም ነገር በሚንችለው ኢቭን ከጓደኛ ጋር ተከራክሮ ራሱ ጓደኛ ማሳመን እኮ ከባድ ነበር በዛ ሰዓት። ከዛ ወገን ያለ ከኛ ወገን ያለ ጓደኛዎች አውርተ መስማማት ራሱ እኮ ከባድ ነበር። ጦርነቱንስ ማን ይፈልጋል እንዴ? ይሄንን ወደ ኋላ ተመልሶ ለምን ሰው እንደማያስብ አላቀ። በእኛ አቅም አይደለም ከኛ አቅም የተሻሉ ሰዎች ጉልበት ላይ ወደቀለ እናቶች አልቀሷል አባቶች የሃይማኖት አባቶች አልቀሷል። ጦርነቱ እንዳይሆን ጦርነቱ እንዳይከሰት በጣም ብዙ ጥረት ተደርጓል። አልሆነም ይሄ ጦርነት መጣ። ይሄ ጦርነት ሲመጣ ደግሞ በቃ ጦርነት ተደርጓል ስለዚህ ራሳችንን እናድን የሆነ ሀገር እንሂድ ወዴት እናምልጥ ብለን ያሰብን ልጆች አይደለንም። ኦሬዲ የሆነ ነገር ነው ሀገራችን እሳት ውስጥ ገብታለች። ቢያንስ አንድ ጆክ ውሃ ለመድፋት ነው እዚህ ነገር ውስጥ የገባ ነው እሳቱን ለማጥፋት ነው ወይም ደግሞ የተረፈው ሰው ለማገዝ ነው። የምናቆን ያሳደገንን የምንወደው ያበላን ያጠጣን ከእግዚአብሔር በታች ህይወታችን እንዲቀጥል የራሱን ድርሻ ያደረገው ገበሬ ደግፈን ይወጣን። ሌላ የፖለቲካ አላማ የለንም የማንም ደጋፊ አይደለንም። ኦፍ ኮርስ ፕራይም ሚኒስተራችን መጀመሪያ ሲመጡ ለውጥ ስለምንፈልግና ጥሩም በጣም ትልቅ ጥሩ ነገር ስለተጠበቀን እንደማንኛውም ህዝብ እንደማንኛውም ተራ ህዝብ ደግፈናል። ሰላማዊ ሰልፍ ወጥተናል አመስግነናል ብዙ ነገር። አሁን ደግሞ በሚፈጠሩት ነገሮችም እጅብናዝንም ከወገናችን ግን ምን ላይ ታንችልም። ምንም አይነት ከባድ ነገር ቢመጣ ምንም አይነት ስጋት ቢኖርብን ዛሬም ነገም እስከ መጨረሻው ድረስ ከወገናችን ከተጎዳው ወገናችን አጠገብ እንቆማለን። ይሄን ማንም አያስቆመንም። በህይወት ካለን ድረስ እስከተነፈስን ድረስ ሁሉም ወገናችን እናገዛለን ሁሉም ለወገናችን ድምጽ እንሆናለን። ከዚ ይሄንን አደረክ የተረፈው ወገንህን ረዳህ ማለት ሌላውን ምታ ወይ ሌላው እንዲገደል ፈለክ ማለት ነው? ወይስ በጦርነቱ ያለቀው በእሳት የተቃጠለው ተደፍራይ ሞተቹ ሌሎች እነሱ ቀሩ አንዴ ቀርተዋል የተረፉት ደግሞ በራብ ይሞቱ በብርድ ይለቁ ጂን ይብላቸው? እሱም እኮ ነው ሰው አንዳንድ ሰዎች እየተቃወሙን ያለው። አባካቹ እና ብላ ብለን ፖስት ስናደርግ እናንተ የትግራይን ህዝብ አስጨፍጭፋችሁ ምን አገናኘው? አይገናኝም። ዘረኝነት ነው። ዘረኝነት ከሆነ ታዲያ እነሱ ስለምንድነው ለአማራው ህዝብ የአማራው ገበሬ እኮ ሰው ድንበር ሂዶ አይደለም እየተዋጋ ያለው ድንበሩ ላይ በሩ ላይ ተመተውበት እኮ ነው እየተገደለ ያለው እየተቃጠለ ያለው። ምንም ደጅ ላይ አይደርስም ያ ገበሬ ምንም ደጅ ላይ ምንም የሚያቆ ነገር የለም። ከሁሉም ብሔረሰብ ጋር ተዋዶ ተዋልዶ ነው የሚኖረው። ሁሉንም ነው የሚመግበው። ሁሉንም እንግዳ ነው ቤቱ አስገብቶ የሚያስተኛው የሚያበላም የሚያጠጣው። እሱን ገበሬ ስለምናቀኛ እስከመቼውም ዋጋ እንከፍላለን። ያንን አደረክ ማለት ግን ወገንተኝነት የጦርነቱን መደገፍ መፈለግ አይደለም። ማንም ሳያስታጥቀው በሬውን ሽጦ ቤቱን ሽጦ ሀገሩን ሊጠብቅ መሳሪያ ገዝቶ የወጣውን ገበሬ ጫማ ገዛለታለሁ ለምንድን ነው በባዶ እግሩ የሚዋጋው? ለኔ ብሎ አይደል እንዴ? የቻልኩትን አረግለታለሁ። ራሱን እየጠበቀ ነው። ሰው ድንበር ላይ አልሄደም። ራሱ ድንበር ላይ ስለተመጣበት ነው። ቤቱን ሊያቃጥሉ ሚስቱን ሊገሉ ልጆቹን ሊደፍሩ ስለመጡበት እንዲከላከል አግዘዋለሁ። ያ ወንጀል አይደለም። ለኔ ወንጀል አይደለም። ለሌላውም ወንጀል ነው ብዬ አላስብም። ያም ማድረግ ወገንተኝነት ያም ማድረግ ጦርነት ወዳድን ወይ ጦርነቱን ማበረታታት ሂድ በለው ግደለው ማለት ከሆነ እንግዲህ ሰው በሚችለው መጠን ነው የሚያስበው። አንዳንዴ በጣም የሚሉ ነገር ከአቅም በላይ ይሆንና እነሱ ቢችሉ ይሄን ያረጋሉ ማለት ነው በያስባለሁ። የምታረጋው ነው የምታስበው አይደለ? ወይ ማረግ የምትፈልገው ነው የምታስበው? ስለዚህ እኛ ሄድንበት አላማ እንደነገርኩ ገበሬውን ለማገዝ እንዳይራቡ እንዳይጠሙ
بیتی تکات البته مودک عت آم مودک علم استات بته چالنا آگم مکرنال بنی آگم بنی نابس و آگم یه فرسوت مرتبی توشن مادس یه فرسه بیتن قرقرو نا بلوکیت لمنات آرام وست و مجنبت تنش فیلمی مثلا کم مکرنال آن دو بیتم گلاد بیتم بیان سرتانال ይሄ ለኛ ትልቅ ነገር ነው መቼም አንገታችንን ቀን አርገን ምን እንደይበት ነገር ነው መቼም ማያሳፍረን እና አላቅም ምን ላይ ስህተት እንደሰራን እኔ አይገባኝም መከበር ሲኖርብን ለምስጋና ብለን አይደለም ግዴታችን ነው ግን መመስገን በሚኖርበት ይኖርብናል ብለን በመናስበበት ሰዓት እየተሸማቀቀን ጀርባችንን እየተጠራጠርን ነው አሁን እየኖርን ያለን እና እኔስ በጣም ነው ማዝነው ለላውን ሜዱ አዎ አይ በዚህ ጥሩ አርጋ ነው የገለጸችው ብዙም የተለየ ነገር የለኝም ግን ከሰራናቸው ስራዎች አንዱ የቤት ግንባታው የሸቴ ሞገስና የታገሱ ሸቴ የተሰውበት ያሰፋታዬና የካፒታል ታዬ የወንድማማቾቹን ቤት እዚህ ጨረታ ባጫረት ነው ስዕል ባገኘ ነው ገቢ መሰረት እሱን ቆርቆሮ ብሎኬት የተለያየ የግንባታ ሚስማርን ጨምሮ ያንዳንዱ ለቤት መገንቢያ የሚያስፈልጉትን ቁሳቁሶች ነው ገስተን ቦታው ድረስ ያደረስ ነው ይሄ እነሱ ያፈረሱት ማለት በእነሱ ምክንያት የመጣ ኪሳራ ነው አንድ የሰው ልጅ ህይወት ተገብሮበታል አባትና ልጅ ካንድ ቤት ውስጥ አባት መሰሶ ነው የቤት ልጆቹን ጥሎ ባለቤቱን ጥሎ ነው የሞተው ልጅ ገና እንደ አገር በእናስበው ወጣት ልጅ ለአገሩ የሚጠቅመበት ብዙ ዘርፍ አለና ወጣት ነው ልጁ እሱም ሌላ ኪሳራ ነው የሰው ነፍስ አተናል እንደገና ደግሞ ቤቱን አወደመውታል ሶኛ ደግሞ ያዝ ነው ከስር ከስር ሪኮንስትራክት የማድረግ የመገንባቱን ስራ ነውና በዚያ አጋጣሚ በጣም መንኮራበትም ተግባር ነው እነሱ ያፈረሱትን ያሰፋታዬና የካፒታል ታዬ ቤት ሸቴ ሞገስ የዘመናችን አርበኛ እና ልጅ የታገሱ ሸቴ ያረፉበት ሳላይሽ ይፋትራሳ ሳላይሽ ሰሜን ሸዋ ማለት ነው ቦታው ድረስ ተገኝተን ጎብኝተን የሚያስፈልገው ማቴሪያል እዛው ድረስ ይዘን ሄደን ይሄ ቀደም ብዬ ገለጽኩት የቮለንተር ቲማችን አጠቃላይ ሄደን ሐሳቡ የነበረው እዛው ገንብተን ለመመለስ ነበር ግን በወቅቱ ጋሻ ሰፋ ስላልነበሩ ወንድማቸው አቶ ካፒታል ታዬን ብቻ ስላገኘናቸው እንደገና ደግሞ ቤቱን አሰራሩን እነሱ በፈቀዱት መንገድ እንዲሆን እነሱ እቃውን ብቻ ተረክበው ግንባታውን ግን በራሳቸው መንገድ እንደሚያካሂዱ ስለገለጹልን ቦታው ላይ ተረካክበን ተመሰጋግነን ይሄንን አድርገናል እንዳገር እነሱ ሲያጠፉኛ ያያለማን ነበር ከስር ከስር እንግዲህኛ የነሱ ትውልድ ነን የያዲክ ትውልድ ነን የሚያጠፉት ሰዎች የኛ አባቶች ናቸው ይሄንን ማረግ እንደ ትውልድ የሚያስወቅስ እንደ ዜጋ ደሞ እንደ ዘር ደሞ ተቆጥራን አማሮች ናቸው ኦፍ ኮርስ ያማራ ህዝብ እኮ የሚያሳድገህ አማራ መቼ ነው አማራ ነኝ ማለት የሚጀምረው አሁን እኮ ነው ስም የለጠፉለት ኢትዮጵያዊ አድርጎ ስላሳደገን አፋርም ተገኝተናል አማራም ተገኝተናል እንዳስፈልጊነቱ ወደፊትም ሶማሌም ይፈልገን ኦሮሞም ይፈልገን ደቡብ እንደምንገኝ አርግጠኞች ለምን በዛ ስነ ልቦና ደረጃ የተቀረጽንና በዛ አስተዳደግ ደረጃ የተቀረጽን የማህበረሰብ ክፍል ያለበት ልጆች ነን አዎ አማሮች ነን በጣም ኩሩ አማሮች ነን ግን አገራችን ስትነካ የሚያመን ኢትዮጵያ ስትነካ የሚያመን ብሔራዊ ጀግኖች የጋራ ብሔራዊ ጀግኖች ያሉን የነሱን ክብር ማናቋድል ዛር ብሎ ከተጠየቀ ደግሞ የወጣንበት ማህበረሰብ ኩሩ ማህበረሰብ ገበሬ አራሽ ቀዳሽ ተኳሽ ያለበት የነሱ ልጆች መሆናችን ደግሞ በተግባር ያሳየን አባቶቻችን ሲያጠፉኛ ከስር ከስር እየገነባን ያሳየን በትውልዳችን የራሳችን ወርቃማ ታሪክ እየጻፈን ያለን ኩሩ ልጆች ያርበኞቻችን ወርቃማ ስራ ምንሰራ ኩሩ ልጆች ያማራ ልጆች የኢትዮጵያ ልጅ ይሄንን ስም በመጥቀስ ለማሸማቀቅ የሚሞክር ካለ ራሱን ያሸማቀቃል እንጂ ከኛ ማህደር ውስጥ ፈልጎ አንድም አሳፋሪ ታሪክ ሊያገኝ አይችልም። ሜሎ ደስ ስትኝ አሁን ምንድነው ከኛ ውስጥ
የተሻለ ነገር ነው የምናደርገው አሳፋሪ ሆነ ታሪክም የለንም አሳፋሪውንም ስራም አልሰራንም ማንንም ምንም አይለንም ይላችሁ ነው ግን ከዛው ባሻገር ግን ከሰሞኑ ስለናንተ ደግሞ ቅድም ያለው ነገር እንዳለ ሆኖ በሰፊው የሚነገር አለ አንድም አክራሪ ቤርተኞች ጋር በተያዘ በተለይ በኦሮሞ አክቲቪስቶች እንዲሁም ደግሞ በትግራይ አክቲቪስቶች የእናንተ ስም በተለይ ዋሃና ዮሐንስ ሜላስ ዳዊት አንቺም በዛውት መስፍን ናታይ ጌታቸው ግሩም ኤርሚያስ ሳምሶን ታደሰ ቤቢ እንዲ ሌሎች አርቲስቶች አሉ የእናንተን ፎቶ እንዶም ቪዲዮዎች የተለያዩ እንቅስቃሴ መታደርጉባችሁ ቀደም ስትሉት የነበረው እናንተ ሰባዩ ድጋፎችና ሌሎች ራታ ስታደርጓችሁ የነበረው እንቅስቃሴ ሚገርጽ ፎቶአችሁን ምስላችሁን በመጠቀም በንጹህ አንጭፍጨፋ ላይ እየተሳተፉ በህግ ሊጠየቁ የሚገቡ ተብሎ ከፍተኛ ዘመቻ ተከፍቶባችኋል ስለዚህ ነገር በስ እንዴ እንደምንለው አይደለም ሚዲያው ላይ ቀደም ባልኩት በነዛ ሚዲያ ተጠቃሚዎች ላይ በእናንተ በዚህ ጉዳይ ላይ በሰፊው ነው ቀስቀሳ እየተደረገ ያለው ቢቻል በህግ በአለም አደባባይ ልንዳኛቸው በንጹህ አንጭፍጨፋ ተሳትፈዋል መርተዋል የራሳቸውን መለያ የሆነ ሚኒሊክ ብርጌድ የሚል መጣሪያ ያያዙ ናቸው ይሄንን ባንድም ቢውላ ነገር ረርተዋልና ለነፋረዳቸው ይገባል አለበለዚያም ደግሞ በራስም ተፋረድ ብሎ የደቡብ ማይነስ ነገር የሚመስልም ደግሞ ቅስቀሳም እየተደረገ ነው ያለው በእናንተ ላይ ስለዚህ ነገር ቤስ አው መጀመሪያ ሳውን ይላከልኝ ይከብዳል አንዳንድ የሚሉን ነገር እንዲ እኔ ራሱ ደግሜ ለማውራት ይከብዳል ግን አሁን ለመድነው እናንተ ሰበላዎች እናንተ ራሻኞች እናንተ ደምጠጪ ምናምን ብዙ ነገር ሲባል ራሱ ለመስማት የሚዘገነኑ ነገሮችና እንደዛ ተባልና የነ ቪዲዮ ተላከልኝ አንድ ሰው የምንልክ ዘመቻ ምንልክ የሚያደረገ ከመኪና እየተወረደ መጨረስም አልቻልኩም በጣም ከባድ ነገር ነውና እናንተ ናችሁ እንደዛ ያረጋችሁት ተባለ ተላከ ደነገጥኩኝ የተወሰነ ከዛ በጣም ወሬ እየተጋነነ መጣ በጣም ብዙ ነገሮች ላይ ፎቶአችንን ለጣጥፈው እናንተ በህግን ጠይቃችኋል እናም አይነት ነገር ከዛ ሳምሶን ቤቢ ነናታይ እነሱ ለማመልከት ሄዱ ማመልከት አለብህ ለምን ነገ ምን እንደሚፈጠር አይታወቅም ዛሬ ላይ ማንም ተነስተው እየሞተ ደሙ ከልብ ሆኖ እየቀረነ ያለው ሰው ነገ ከነገ ወዲያኛን የሚያሳስበናል ጥበቅ ያስፈልገናል ቤተሰብ አለ ልጆች ህፃናቶች አሉ ነገ ምን እንደሚፈጠር አናቅም ለምን ምንም አይነት ማረጋጋጫና ምንም አይነት ነገር ሳይዩ ነው እንግዲህ ሳውን ያጠቁ ያሉት ስለዚህ በዛ ምክንያት አመልክተናል ከኛ ጋር ምንም የሚያገናኘው ነገር የለም በጭራሽ የትም ያመለከታችሁት ኮሚሽነሩ ጋር ሂዷል ስማቸው ነው እንትና ላቀም ቤቢ እነናታይ ማለት ነው እነሱ ብቻቸውን ሄዱት ግን አጠቃላይ ይሄንን ዘመቻ በተመለከተ ይሄንን ስሻሽ ያሰሩ አርቲስቶች ብዙ ናቸው እንግዲህ ጦርነቱ በተከሰተበት ጊዜ ሰራዊቱን መከላከያ ሰራዊት ፋኖ ልዩ ኃይሉን እንዲው ለመጎብኘትና ሞራል ለመስጠት ለማበረታታት የሄዱ አርቲስቶች በአጋጣሚ የዘመቻ ሚኒሊክ ያደረጉትን በተለይ ደግሞ ቀደም ብለህ እንደጠቀስካቸው ወደ 6-7 ምንሆን ሰዎች ነው በልዩነት ሲያነሱ የነበሩትና ከመሃል እነ ሳምሶን ታደሰ ቤቢ ኮሚሽነሩ ጋር ሄዶ ሌሎቹን አርቲስቶች በመጥቀስ ሪፖርት አድርጓል ምክንያቱም የህዝብ ልጆች ነን ካለን ሰራ እንግዲህ ቅስቀሳውን አግዙኝ ማለት ከጠቅላይ ሚኒስትሩ ጀምሮ ነው ጥሪው የቀረበው እንደ ሀገር የሀገር ዘመቻ ነው የሉና ዘመቻ ተብሎ ነው ቅስቀሳ ሲደረገ የነበረው እኛ ከዛ በፊትም እንግዲህ ዘመቻው ከተጀመረ በፊት ጠቅላይ ሚኒስትሩ ከመዝመቱም በፊት እኛ ሄደናል እርግጥ ነው ግን ከዛ በጥሪው መሰረት የሄዱት እንደነ ሳምሶን ታደሰ እነ ግሩም ኤርሚያስ ነው የመሰሉ አርቲስቶች ፐብሊክ ፊገር የሆኑ ብዙ ስራ ይሰሩ ለህዝብም ህዝብም በተቸገረ ቁጥር ህዝብ ሲታመም በተለያየ አጋጣሚ ለህዝቡ የሚደርሱ አርቲስቶች አሉና በዚህ አጋጣሚም እነሱም ሆኑ ሌሎች ሙያተኞች ሌላ ፕሮፌሽን ውስጥ ያሉም ሰዎች ሄደዋል ስለዚህ ሳምሶን አርቲስቶቹን ሁሉ ወክሎ ነው ሪፖርት ያደረገው ያንን የህግ ከለላ እንደሚያስፈልግ ነው የተገለጸው ማለት ነው በዚህ መሰረት እኛ ሌድንም በግላችን
ገነ እዚ ላይ አስረግጬ መናገር መፈልገው ነገር እርግጥ ነው ለኛ የተለየ ህግ ይምጣ ወይም የተለየ ጥበቃ አንጠብቅ ለምን ሰዎች በየቦታው እንዲህ የሞቱ ነው አገራችን ስጋት ላይ ናት ከምን ጊዜውም በላይ በጣም ከባድ ችግር ላይ ነን ያለ ነው እንደ ህዝብ ማለት ነው ሶ አንድ ለህዝቡና ይሄንን ዜና ለሚያሰራጩ ማስተላለፍ መፈልገው መልእክት አንደኛ እንደ ሰው አንድ ሰው ወንጀለኛ ከተባለ ኤቪደንስ ከሳሹ ማስረጃ ያስፈልጋል ታንጀብል የሆነ ኤቪደንስ ይዞ መቅረብ የሚችለው ነገር እንዴት ሰው አይነው ሀ ደስ አላለኝም ተብሎ ወንጀለኛ ነህ ይባላል እንዴት አንተ ከዚህ ዘር ስለወጣ ነው ተብሎ በዘሩ ምክንያት ወንጀለኛ ነህ ይባላል እንዴት ከኔ ከአጥፊው ጎን አልቆምክም ተብሎ ወንጀለኛ ነህ ተብሎ ፕሮፖጋንዳ ይነዛበታል ይሄ ነውር ነው እንደ ሰው የሚያመዛዝን ህሊና ካለን ስም ለማጥፋት ለምሳቀቅ ይገባል ምክንያቱም ነገ እነሱ ህይወት ላይ ምን እንደሚከሰት አይታወቅም እኛ ደግሞ ዛሬም ነገም ደረታችን ነፍተን ምን ቆምለት የቆምንለትን ምናምንበት አላማ ስለሆነ አንገታችን በዚህ ልናቀረቅር አንችልም ግን እነሱ ዘሪቨርስ እኛ በህግ አግባብ ልንጠይቃቸው እንደምንችል ምክንያቱም እኛ መረጃዎች እያያዝን ነው የትኛው ፔጅ ላይ ማን ምን እያደረገ እንደሆነ በደንብ እያያዝን ነው አንደኛ ሙያችን ይጠቅመናል ለብዙ ጋዜጠኞችም መረጃዎችን እየሰጠን ነው ስለዚህ ትልልቅ የኦሮሞ ፖለቲከኞች የትግራይ ፖለቲከኞች ሳይቀር ትናንትና ያሳደጉን እኛ ስንወለድ እኮ እነሱ ነበሩ በህይወት የእኛን ስም ማጥፋት ነውር ነው ቢችሉ ከቀልባቸው ሆኖ እንደ ሀገር ማሰብ ቢጀምሩ ባይችሉ ግን እኛ ማስረጃ እያያዝን ነው ተከሳሾቹ እኛ ሀገር ወዳዶቹ ሳይሆን ሀገር ሊያጠፉ የተነሱት ታላላቆቻችን ናቸው እኛ ላይ ምንም ማስረጃ የላቸው ማስረጃቸው እኛ የተደፈሩ ሴቶች እነሱ የደፈሯቸውን ሴቶች የእነሱ ሰራዊት የደፈራቸውን ሴቶች የስነ ልቦና አገልግሎት መስጠት ማስረጃቸው እነሱ ያፈረሱትን ቤት እኛ ስንገነባ እነሱ ያቆሸሹትን ከተማ መጥረጊያ ይዘን ስንጠርግ እነሱ በስነ ልቦና ሊጎዱ የሞከሩትን ህዝብ በሙያችን ኮንሰርት አዘጋጅተን ከጓደኞቻችን ከአድዋ ባንድ ጋር የህዝቡን መንፈስ መመለስ ማስረጃቸው ሌላው መሳሪያዎች ስንተኩስ አንዳንድ ቪዲዮዎች አጋርተን ነበር እኔ ቀደም ብዬ እንደገለጽኩት ይወታደል ልጅ ነኝ አንድ ሰው መሳሪያ የሚይዘው ፍለፊቱ መሳሪያ ከያዘ ሰው ጋር ሲገናኝ ብቻ አይደለም እዛ ጋር አይደለም መተላማመደው ራሳችን ፕሮቴክት ለማድረግ የምንሄደው የጦር ግንባሮች ጦርነት የሚካሄድባቸው ቦታዎች ስለነበረ አብሮኔ የነበሩ ፋኖች የተለያየ ሰራዊት ክፍሎች መልመድ እንዳለብን እንነጋገር ነበር ለምንመድ እናረጋው ተራሮች አካባቢ ሜዳ አካባቢ ሰው የሌለበት አካባቢ ነው የለምንመድ ቦታዎች ናቸው ያ ደግሞ ለኛ በግለሰብ እና እስራኤልና ኤርትራኮ የትኛውም ዜጋ ይሰለጥናል ሶ እዛ ቦታ ላይ ራሳችን ፕሮቴክት ለማድረግ መለማመድ እንዳለብን ስላመነን አጣቀቁስ እንማር ነበር እሱም በጣም ፕራውድ ነው እናረጋበት ለምን ሰው አንድ ሰላማዊ ሰው ቁጭ ባለበት የሚገለው ሰው ቢመጣ ራሱን ፕሮቴክት ማድረግ አለበት which means አሁን አፋርና አማራ ድንበሩን እየጠበቀ ነው አይደል ሰው ድንበር ላይ ዘሎ አልሄደም ጣላት ሲመጣበት ግን እጅግሩን አጣጥፎ ርስቱን ሚስቱን ንብረቱን አያስነካም ያንን ነው ስለዚህ እኛም ድንገት በዛ ጦርነት አጋጣሚ if something happen ራሳችን ፕሮቴክት ማድረግ ስላለብን መሳሪያ ለመመድ ስናረቅ ቆይተናል እሱ ደግሞ ሊያስወቅሰን አይችልም ራይት አለ ሚያኮራ ተግባር ነው ሴቶች ሆነን ያንግ ሆነን ዋዛ ፈዛዛ በበዛበት በዚህ ዘመን ቁርጠኝነት አሳይተን ከሀገራችንና ከወገናችን ከሰራዊቱ ጎን መሰለፍ ማለት ለኔ ፐርሰናሊ በጣም ፕራውድ ማረግበት በዚህም ተመሳሳይ ሐሳብ ያለን እንስቶች ነንና የጣይቱ ልጆች ነን ጥሩ አገላለጽ ነው በዚህ ዚጋም መጨመርበት ነገር ይኖራል እንደውም ጥሩ ብለሽዋል አርቲስትነት በራሱ የሚሰጥ ነገር አለ ብዙም ይሄ ነገር ሪስክ ያለው ነገር ነው አሁንም እናወራው ነገር ነው ይዘው የሚመጣው ነገር የራሱም ጥሩ ነገር እንዳለ ሆኖ መጥፎ ነገሩም እንደዚህ ይዘው ይመጣል ይሄንን ሁሉ አላፊነት ተወስዶ ምክንያቱም ባለሙያ ናችሁ በሙያችሁ ልክ ሌላው እንደሚሰራው እየሰራችሁ መቀጠል መኖር ምናን የሚባለው ነገር ማድረግ ትችላላችሁ ከዛ አልፋችሁ ግን ስለሀገራችሁ ቀድም በገለጻችሁት መልኩ እንቅስቃሴ አድርጋችሁታል
በተጨማሪ ደግሞ ሴትነት የምንለው ነገርም አለ። ይሄ አሁን እንደምትዩ ማለት ነው ያው የእናንተ አቻ ጓደኞቻችሁ በጣም እናቃቸው እናከብራቸው ምንወዳቸው አሉ። just በራሳቸው ቦታና በራሳቸው ስፔስ ሆኖ የሚታዩበት ነገር አለ። እናንተ ግን ያን ተሻግራችሁታል ሄዳችሁታል ቀደም እንደምትለው ሰባዩን ድጋፍ ለማድረግ ጥሩንም ለማበረታታት እስከ በራ ድረስ እስከ ሞራል ሄዳችኋል። ይሄ ነገር ግን ከሴትነት ጋራ ሴትነቱን ብቻም ሳይሆን እኮ ስመጥር ሆኖ ሴት እውቅታውን ያመቻችን ከመንጠራቻቸው መካከል እናንተ ናችሁ የምትገኙት። እዛ ድረስ ስትሄዱ ይሄስ በራሱ ይዞባችሁ የመጣ ነገር ምንስ የገጠማችሁ ነገር አለ? ሴትነቱ በራሱ አኗኗራችን ካስተዳደጋችን አንጻር ከባድ ነው። ሴት ልጅ ሴት ነች፣ ሴት ልጅ ቤት ነች። ያን ያህልም ጥንካሬው ኖሯት በተለይ የገጠር ሴቶች እንኳን ድንበራቸውን ለመጠበቅ ምንም ያደርጋሉ። ውስጣቸው ሙሉ ነው። ከባላቸው ጎን ቆማሉ። የሀገር ፍቅሩ ምንም ሁሉ ነገር አለ። ውስጣቸው ወኔ አለ። ራሳቸውንም መጠበቅ ጎረቤታቸውንም መጠበቅ እንዳለባቸው ያምናሉ። የባሰ ነገር ካለ መሳሪያቸውን ይዘው ይወጣሉ። ሰው እንደ አዲስ አበባን ያደግነው የከተማ ልጆች ነን። ምንም እናውቀው ነገር የለም። ግን አስተዳደጉ ሲተላለፍ የመጣው ማንነት ውስጣችን አለ። የፈለገው ቢሆን አገር ስትነካ ጥፍሬን ተሞልቼ ጸጉሬን ተሰርቼ ቁጭ ብዬ በየሶሻል ሚዲያው ላይ ፎቶ ልለቅ አልችልም። አገር ነች የተነካችሁ። በቃ ከዚህ በላይ ምን አለ እንዴ? እናቴን ጎትቶ ወስዶ እስኪገላት ለምንድን ነው የምጠብቀው? ስለዚህ ሀገር እስከተነካሽ ድረስ በሚችለው መንገድ ልደግፍ ወጥቻለሁ። ስንወጣም ደግሞ እንደ ሴት እንደውም እኔ እንጃ ብዙ ትብብር ነው የተደረገልን። የማዘን ስሜት ነበረ ገበሬው ጋር። በጣም የኛ ተለይቶ መሄድና በአካልም ስንታይ በጣም ትንሽ ስለሆነ በጣም የመደናገጥ ነገር አለ። እውነቴን ሁሉ ነገር የምታደርጉት እናንተ ናችሁ የመባባል ነገር አለ። ትንሽ እንደውም ከባድ የነበረ ያው እኛ እዚሁ ከተማ ውስጥ ሴት አይደለሽ እንዴ ቁጭ ብይ ሚል ወንዱ ነው ቁጭ ብሎ ማለት ነው። በጣም በእኔ እምነት የሌላቸው ብዙ ሰዎች እንዳሉ ያወቅኩት እንደውም አዲስ አበባ ነው። በቃ ይገርማቸዋል። አንቺ አርፈሽ ቁጭ አትይም እንዴ ምናምን? ከዚህ በኋላ ካንቺ ጋር መሆን አንፈልግም። በጣም ብዙ ያጠዋቸው ሰዎች አሉ። በጣም ብዙ ለምን ነገ እኔ የሆነ ነገር ብደረግ እሱም ማብረን ከሆነ እሱም አደጋ ይደርስበታል። ወይም ደግሞ አንተ ያው አሁን የምንባላቸው ነገሮች አብሮ የመምጣት አንተ ጓደኛዋን የመባል ነገር ስላለ ብዙ የራቁ ሰዎች አሉ። በሴትነታችን አርፈሻት ተቀመጭም ወይ እንደው ይሄ ምንድነው ወንዳውን አይነት ሴት አይወደድም አይነት ነገር አይደለ? እንደዛ የመቆጠር ነገር አለ። የህይወታችን ስሜት እንዲሰማ ሴት ስለሆንክ አርፈ መቀመጥ እንዳለብህ የሚነግሩህ የሚያስረዱ ብዙ ሰዎች አሉ። ምንም አንቺ ብቻሽ ምን ታመጫለሽ? ምን እሺ አሁን ምን አመጣሽ የሚል ሰው አሁን ላይ በጣም ብዙ ነው ያለው። እኔ ፖለቲካ ልቀይር ፖለቲካው ላስተካክል አይደለም የሄድኩት። የተበደለውን ሰው ላግዝ ነው የሄድኩት። በተቻለኝ አቅም አላማዬን ግመትቻለሁ፣ አላማዬን አሳክቻለሁ። ያን ሰው ቁስል መጥረግ ለኔ በጣም ትልቅ ነው። ምርቃቱም በረከቱም ለኔ በጣም ትልቅ ነገር ነው። እድሜ ልኬን እኖርበታለሁ። ስሞትም ለነፍሴ ይጠቅመኛል። ለነፍሳችን ነው። ስትኖርም እርካታ ነው። ሁሌ ምን ሰራው ብለህ ስታስብ የሰራው ትልቅ ነገር እንዳለ ይሰማሃል። ለሰው መኖርን የመሰለ ነገር የለም። እዚህ ሀገር ደግሞ የሚወደደው የምትከበረው ራስን ስትወድ። ራስ መውደድ በጣም ትልቅ ነገር ነው። ራሴን በጣም ወዳለው ብላ የምትዘንጥና የሆነ ነገር የምታረግ ሴት እንደ ትልቅ ነገር ታይቶ በየቲቪቱ ቀርባለች። እኔ ይገርመኛል በጣም እንዴ! ራስን መውደድ መዘነጥ ነው? ራስን መውደድ የሆነ ቆዳህን እንትን ማለት ነው? እሱ እኮ አይደለም። ራስን ከወደድክ ሰውን ትወዳለህ። ሰውን ከወደድክ ሰው እንዲቸገር አታደርግ። ዛሬ አንተ ቢያምርብህ ዛሬ አንተ ብትበላ ብትጠጣ ምን ትርጉም አለው? ሌሎች ወገኖችን ስታስብ ይሁን ልብህ ስብራል። ደስታችን ሙሉ እንዲሆን ራሳችንን ወደዛችንን የምናሳየው ለሌሎች በመሆን ነው። ለዝና የሚመስለው ሰው አለ። አንድ ደግሞ ምን ሰማው አሁን ያሉትን ወጣቶች ተዋናዮች እነሱን ፊት ማድረግ ስላልቻልሽ አዲስ
አዲስ ነገር ለማፍጠር ነው ይሄን የምታደርጊው የሚልም የሞያ ጓደኛል ያልሳካሲልሽ በዚህ መጣሽ አይነስ ነገር ማለት ነው አልሳካሲልሽ ያልተሳካሊ ነገር አለ ብዬ አላስብም በጣም ስኬታማ ሴት ነኝ ከዛ ውጪ ደግሞ ስኬታማ ለመሆን እሳት ውስጥ መግባት የለብህም ራቁትን ፎቶ ተነስተህ ታዋቂ ትሆናለህ የሆነ ዊርድ ነገር አድርገህ ታዋቂ ትሆናለህ መጥፎ ስራ ሰርተህ ታዋቂ ትሆናለህ እዚህ ሀገር ላይ ስማርትፎን ካለ በዛ ታዋቂ ትሆናለህ እዚህ ሀገር ላይ በጣም ቀላል ነገር ነው እሳት ውስጥ አትገባም ታዋቂ ለመሆን ነፍስን ህይወትን ልጅህን ቤተሰብን አሳልፈህ እሳት ውስጥ አትገባም ታዋቂ ለመሆን እናሳስበው በጣም በቃ ማለት እሺ እኛ ይሄንን አደረግን ማን ነው ተከታያች እነት እግዚአብሔርን ነው ማለት አሁን ጦርነቱ አሁን ጋብ ካለ በኋላ የተፈጠረው ነገር እኛ ጋር እሺ ምን አመጣችሁ አላላችሁ ምናምን በጣም ነው ሰው የሚያሽሟጥጥብን ጓደኞቻችን ማለት እኔ እንደው አሁን ለህዝቡ የምናገረው ነገር ነገ ደሜ ቢፈስ ነፍሴ የሚኮራበትን ስራ ሰርቻለሁ ቤተሰብ የሚኮራበትን ስራ ሰርቻለሁ አላማዬን የሚደግፉ ጓደኞች የሚኮሩበትን ስራ ሰርተናል በጣም ትልቅ ነገር አርገናል ያንንም እናቆኛለን ወደፊት ህዝቡም ያውቃል ፖለቲከኛ አይደለንም ማንንም ደግፈን አይደለም ህዝባችንን ደግፈን ህዝባችንን ወደን ነው የህዝብ ልጅ ማለት ይሄ ነው ለኔ የህዝብ ልጅ ማለት ይሄ ነው ይሄ ጦርነት ነው ስለዚህ ጦርነቱ ባይሆን ጥሩ ነበር ስለዚህ ከዚህም ከዛም ወገን ከሆንኩኝ ላንድ ወገን አደላሽ ባላለሁ እናም ቢቁጭ ምልሰት አይደለም በቃ ሐላፊነት አለብኝ የተበላሸውን ነገር በተቻለኛ ቀን ማስተካከል አለብኝ በጣም ብዙ ተከታይ አለኝ ያንን ተከታይ ህዝብ የሚከተለኝን ህዝብ የሚወድ ሰው አስተባብሬ የሆነ ነገር ማድረግ አለብኝ ግዴታ ነው ይሄ ውዴታ አይደለም ግዴታ ነው እኔ አሁን እንደ ግዴታዬ ነው ማስበው ታይሲሉ ነገር መኛል እንደው እሺ ታኛ ምን አይነት እንቅልፍ ነው የሚወስድ እንደው ነው ዛ ህዝብ እየተራበ እየሞተ ደሙ እየፈሰሰ ያ ሁላ ስቀየሰ ያለምንም አዳመጭ እንደዛ ይሆነ ጎዳና ላይ አሁን ዝናብ ላይ ህፃናትን ስታዩ ራቆተን ይሆን ካይመስለ ምን ትርጉም አለው ያንተ መልበስ ያንተ ማማር ያንተ መብላት መጠጣት ምቾት ምን ትርጉም አለው ብቻ ምን ይጠቅመኛል አይን ጨፍኛል ይድነሱ ለማለት ስለዚህ የምር ሴትነት እናትነት እህትነት ሴትነት ብቻ የሆነ ስሜት አለው ሞር እንድታዝን ያደርጋል ምክንያቱም እናቶች ነን እህቶች ነን እና ሀዘኔታው ስላለ ሰዎችንም አሳመነን እኛም አመነንበት ወገናችንን ለማቀፍ ወገናችንን ለመርዳት ይደናል ተሳክቶልናል ሴትነታችን ሞር እንደው እንዲደግፉን አድርጓል ብዬ ነው ማስበው እሺ እኔም ከጥሩ ከፖዚቲቭ ሳይድ ልጀምርና በሴትነት በርግጥ የጎላው እንደው መልካም ነገሩ ነው በዚህ ጦርነት እኛ ባስተባበርነው ነገር የበለጠው ደስ የሚለው ነገር ይበልጣል ለምን ሴቶች ስለሆነን ይሄ አመኔታው ከፍ ያለ ነበር ሶኛንም ሰፖርት ለማድረግ በተለይ ወዳጆቻችን በቅርበት የሚያቆን በጣም ተነሳሽ ነበሩ የተግባርም ሰዎች ሆነው ተገኝተዋል አክብረውን ይሄንንም ስላደረጉ ምስጋናችን ይድረሳቸው ግን ከዛ ውጪ እኔ ሌላ ጊዜ ምን ጊዜም ደሞ ትዝብታለኝ እዚ አጠቃላይ እንዳገር እንደህዝብ ብዙ ወንዶች በፊዚካላቸው ይሄ ማስኩላር አይደል በዛ አይደል ሲምቦል የሚደረግ እነሱ ማያደርጓቸውን ተግባሮች እኔ ፐርሰናሊ በራሴ ኤክስፒሪየንስ አድርጌያቸዋለሁ ወይ ብዙ ወንዶች ደፍረው ማያደርጉትን ነገር አድርጌያለሁ ይሄንን ጨምሩ በዚ እዚኛው ጉዳይ ላይ እኔም በዚህም ማለት ነው ከዚህ በፊት ግን ባለኝ ኤክስፒሪየንስ አድርጌያቸዋለሁ በስራዎቼ ማለት ነው ቻሌንጅ ያላቸው ስራዎች ሰራ እና እዚህ ሀገር ላይ ወንድና ሴት ሲያደርገው ጉዳዩ ወንዱ ሲያደርገው በጣም ኤግዛጀሬት ተደርጎ ምስጋናም ከሆነ ከፍ ያለ ነገር ስራውን ቢሆን የተከበረ ልክ ሴት ስትጀምረው ምንድነው ደግሞ ያለችው ከሚለው ይጀምር ምንድነው የምትለው አሁን በጣም ስኬታማ ሴቶች አሉ
አሁን እንደነ መቅደስ ጸጋዬና ጠቃራ ሴቶች ማለት ነው የራሷ ፕሮዳክሽን አላት ሳትሰለች ተከታታይ ድራማ ኮንቲኒየስ ለአመታት የዘለቀ ነገር አላት ግን መቅደስ ከሱኛው ትልቁ ለኢንዱስትሪው ካደረገችው በላይ ፐርሰናል ነገሯ ስለ ሰውነቷ ሲወራ ነው የምሰማው ስለ ባህሪዋ ሲወራ ነው የምሰማው የመቅደስ ቦታ ግን ኢትዮጵያ የኢትዮጵያ ፊልም ላይ የኢትዮጵያ ፕሮዳክሽን ስራ ላይ ያደረገችው ትልቅ አስተዋጽኦ በሴትነቷ ኮንቲኒየስ የሆነ የዛን ሁሉ ህዝብ የዛን ሁሉ ሰው ከባህሪ ይችላል ለአመታት ሰው ኢንተርቴን ያደረገች ሙያተኛን በዲሲፕሊን ይዛዚ ያደረገችው ሙያዊ አስተዋጽኦ አጉልቶ የሚያይላት ሰው የለም ሌላም ፕሮፌሽን ላይ ያሉ ሰዎች እኔ ይሄኛው ኢንዱስትሪ ላይ ቀርበ የራሳችን ጉዳይ ስለሆነ ነው እንደ ኤግዛምፕል ያቀርብኩት በዚህ አጋጣሚ በጣም ክብርም ስላለኝ ነው ከኤክስተርናል የውጫዊ አካሏ ውጪ መታየት የምችል ሰው ስለሆነች ማለት ነው ሌላም ፕሮፌሽን ላይ በጣም አቆቁም ነገርኛ ሴቶች አሉ እነዘም ይሄን ውሳልኩ እና አበበሽ ጎበናልኩ እና የነጣይቱ ሀገር ነውኩ ስለዚህ ምንድን ያለችውቺ ደሞ ከማለት ይጀምራል ሲሐሳብ ላይ ከእይታችን ፊዚካሊ ከእንዲ ከመንታየው ከኤክስተርናል ነገራችን ውጪ ይዘን የመጣነው ሐሳብ ላይ ሪስፔክት ማድረግ ቢጀምር ስለዚህ ሴትና ወንድ ሲሰራው እኔ ነኝ ያለ በጡንቻው የተማመነ ወንድ ማይሰራውን ስራ ስሰራ ቆይቻለሁ እንዳገር መቼም መከራበት ከዘመን ዘመን የሚሻገር ስራ ሰባት ወር ሆኚ ወንድ ማይገባበት ዋሻ ውስጥ አመጸኛ ዋሻ ሆን በጠይቃቸው ምናምን ሚሊየን ህዝብ ማያቀውን አመጸኛ ዋሻን አስተዋውቂያለሁ ገብቼ ግን ሜላት በዛ መንገድ ነው መተታዩ ውጫዊ ነገርን አይቶ ነው ሳይት ስለሆንኩ ይመዝነኛል ቀድሞ ስለዚህ ተመሳሳይ ነገር እኔና አንድ ወንድ ብናረክ እይታችን ወይ ሚዛናችን በማህበረሰቡ ዘንድ ገና ነው ይሄ አዌርነስ የሚፈልግ ጉዳይ ነው ግን እግዚአብሔር ይስጣቸው በዚህኛው ጉዳይ እንደ ህዝቡን በጋራ ለማመስገን ይቀረኛል ገና ነው እንደ ህዝብ አይደለም እኛ ነን የተባበረን እንደ ወዳጅ ግን ወዳጆቻችን እግዚአብሔር ያክብራቸው በጣም አረድተውናልና ወዳጆቻችንን በጣም አመሰግናለሁ እና ሰራዊቱ መልካም ግን ከዚህ ጋራ ደግሞ ምንድነው እንደው በዚህ ሂደት በዚህ እንቅስቃሴያችሁ በዚህ አሁን ብዙ ነገር መልካሙ ነገር እንደገጠማችሁ ነው የነገራችሁልኝ ያለው ግን እንደው ቀደም ብለን በገለጽነው ላይ የደረሰባችሁ ካለው ማሸማቀቅና ከሰሙን ከተጀመረባችሁ ዘመቻ ጋራ ተያይዞ እንደው የደረሰባችሁ ዛቻ ሌላ መሰል ያለ ነገር ካለ እንዲሁም ደግሞ ይሄንን ነገር በተመለከተ የምር እናንተን ለማጥቃት ወይስም ለማጥፋት መስሎ ለሚንቀሳቀሱትም እንዲሁም ደግሞ በቀናነት ይሄንን ጉዳይ ምንድነው ለሚሉት የመጨረሻ መልእክታችሁ እንደው ይሄንን ሚዲያን ተጠቅማችሁ ምታስተላልፉት ነገር መልእክት ካላችሁ እሱን ብትገልጹልኝ ወደ ሌላኛው ጥያቄ ከመሄዴ በፊት ዛቻው ማቋረጥ ዛቻ አለ አሁን ላይ በደንብ ያዝና አሁን ሶሻል ሚዲያው ላይ ያለው ነገር በግ መጠየቅ እንደምንችልም ስለተነገረ ማረግም ስላለብን ነገ ከነገ ወዲያ ምን እንደሚፈጠር ስለማናቅ አንዳንድ ነገሮችን ያዝና ሰዎች ማንነታቸው ምናምን ካጣራን በኋላ ወደ ህግ ምን ሄድ ይሆናል ከዛው እጪ በየመንገዱ ስድብ ናዳ ለነግራልች በየመንገዱ ከማንጋውን ትልቅ ሰዎች በጣም ብዙ ነገር አለ አብረውን ሲሰሩ የነበሩ ሰዎችም የተደበደቡበት አጋጣሚ አለ ቤታቸው የተፈተሸ አንደኛው ሚስቱ የታሰረችበት አለ እንዲህ አይነት ነገር ይደርሳል እኔም አድራሻዬን እየቀያየርኩ ነው ያለሁት እውነት ለመናገር ብቻዬን ነው የምኖረው ሰው የተለመደ አድራሻ ካለ ነገ የሆነ ሰው መጥቶ ሊያጠቃ ይችላል ለመሰለ ይሄ የፈሪ ዱላም ይባላል ነግረው አይደለም የሚመጡት ሳታስበው ነው የሚመጣብ አስበው ነግሮ ቢሆንማ እንደ ወንዶቹ ሜዳ ይወርድ ነበር ጦር ሜዳ ይወርድ ነበር የሆነት ወንድ ከሆነ አንድ ሰው ያን ያ ልብ ካለው ፈሪዎች ስለሆኑ ሳታስበው ነው የሚመጡብ ስለዚህ ሁሌ ጀርባህን ሰክተህ
ልኝ ኮርቼ ወድጃት በጣም እንትን ብዬባት የምኖርባት ሀገሬን ያደኩባት የተማርኩባት ሀገሬን አሁን ተሸማቅቄና ፈርቼ ጀርባ ጀርባዬን የሆነ ረጅም ሰዓት እንኳን መኪና ከተከተለ የሆነ ነገር ውስጥ ነው የምገባው። እግዚአብሔርን ነው የምልህ እኔ ኢቭን አሁን ቤተሰቦቼ ወደ ውጭ ሄዱ እንጂ ቤተሰቦቼ ይያሉ በተለይ በጣም ነው የምሳቀቀው ለነሱ። ለምን ምን በጣም ይሄ የመኪና ታርጋ ሁላ ለጥፈው ነበር የጓደኛችንን የቤት አድራሻ ቁጥር ሁላ ለጥፈዋል። ስለዚህ ነገ ከነገ ወዲያ ምን እንደሚያደርጉ አጣቀ እና በጣም ያስፈራል። ማለት አርቲስቱም ደግ ነገር አስቦ የምር ሰራዊቱን ሊያነሳሳ የምር ድምጽ ሊሆን ነው የወጣው። ስለዚህ ቢያንስ የሆነ መግለጫ እንኳን ቢሰጥ ያ የተለቀቀው ቪዲዮ ማን እንዳደረገው ህግ ያዘው ነገር ይመስለኛል አላቀም እሱንም የሆነ ነገር ቢያደርጉ የሆነ መግለጫ ቢሰጥ ደስ ይለናል። እንደ ህዝብ በነጻነት አትሊስት ተሳቀህ እንኳን ለምን ጀርባን ይያየት ቦላል የሆነ ነገር ቢደረግ ደስ ይለኛል። ከዛ ውጪ ግን አሁን እንደሌላው ግዜ አይደለም የሚጽፉልንም ይሄ ዛቻ ማስፈራራትም ስድብም እንትን የሚሉ ምናቃቸው ሰዎች ካሉ ቀጥታ ለህግ ወደ ምናስተላልፈው። ፌክ አካውንት በእኛም እየተከፈተ በጣም አት ነገር የሚሉ አሉ። ይሄ ሊያስጠይቀን የሚችሉ አይነት ነገር በእኛ ስም እየተከፈተ እነሱንም ካወቅናቸው ለማወቅ ሙከራ እናደርጋለን ለህግ አሳልፈን እንሰጣለን። ምንም መጨመሪበት ነገር አለ ዘና? እኛ አባቶቻችን ልጆች ነን። እውነት ለመናገር ከዛ የከፋ ነገር ከዛ ቦታ የከፋ ቦታ አይደለም ያለ ነው። እርግጥ ነው የህግ ከለላ ሙሉ በሙሉ አለን ብለን አናስብም። እኛ ብቻ አይደለም ይሄ የህዝቡም ስጋት ነው። ወጥቶ የመግባት ስጋት አለበት። ሴኩር አይደለንም እንደ ሀገር። በየቦታው ግጭት ይነሳል፣ በየቦታው ስጋት አለ። ሶ እኛም ደግሞ ዘመቻውና ሁኔታው እኛ ላይ በተለየ መንገድ በዚህ ምክንያት ዘመቻ ይከፈትብን እንጂ የስጋት ችግሮች በየቦታው አሉ። ኤኒዌይ ይሄንን ዘመቻ የሚያከናውኑ ሰዎች ፌስ የሚያረጉት እውነት ካለ እኛ ፊት ቢቀርቡ መከራቸዋለሁ በጨዋ ደም በማለት ነው። ካልሆነ መጠየቅ ባለባቸው በህግ አግባብ ይጠይቁ። ግን በተቃራኒው እኛ ብዙ ምን ጠይቀው ጥያቄ አለን በህግ በቅርብ ማለት ነው። ብዙ ማስረጃዎች እያያዘን ስለሆነ ጥሩ። ከዚህ ጋር ግን ተያይዞ ይሄን የምታደርጓቸው እንቅስቃሴዎች ለሀገራችሁ በሙያችሁ ማበረከት ያለባችሁ አስተዋጽኦ እንዳለ ሆኖ አንድም ደግሞ ምንድነው የሚባለው በዚህ እንቅስቃሴ ውስጥ እኮ ለሌሎችም የሆነ ገበያ የፈጠረ አይነት ነገርም ነው። በሰባዊ እርዳታ ስም በእንደዚህ አይነት እንቅስቃሴ ስም ምንጩም መጠኑም ዝውውሩም የማይታወቅ ገንዘብ አለ እና ይሄ ራሱ አንድ እንደ ጥቅም አንድ እንደ ስራም ጭምር ነው የሆነላችሁ ተብላችሁም ተታማላችሁ። እኛ ይድንዬ እውነት ለመናገር እኔም በዚህም በግላችን በጣም ብዙ ኪሳራ ውስጥ የገባንበት ወቅት ነው። ይሁን አንድ ሁለት ዓመት ብንሰራ ራሱ ማንካውን ገንዘብ አጥፍተናል የራሳችን እውነት ነው እግዚአብሔር በሚያውቀው። ግን ዶ ግልጽ ለማድረግ ለነገር ይሁን እንዴት ነው ለምሳሌ ተሰበስባላችሁ የተለያዩ በማቴሪያልም ደረጃ በገንዘብም ቃል የሚገባም ይኖራል እንዲሁም ይህን ድጋፍ እንዲደረግ ደግሞ የተለያዩ መድረኮችን ስቴጆችን ታዘጋጃላችሁ። ከነዚህ ጋር ተያይዞ እርግጥ ነው ገንዘብ ይገባል። ያ ገንዘብ እንዴት ነው የሚውለው በምንድን ነው የራሱ እንደው አጠር አርጋችሁ ምክንያቱም በብዙ በእናንተ ብቻ አይደለም እኮ ካርቲስቶች ጋር በተያዘ ብቻም አይደለም ከዚህም ውጪ ሆኖ በዚህ ምክንያት ሰባዊም ድጋፍ ለማድረግ እርዳታ የሚያሰባስቡ ሰዎች ላይ በራስ ተነሳሽነት ወጥተው ጊዜያቸውን መኪናቸውን ጉልበታቸውን ብዙ ነገር እያደረጉ ያን ማድረጋቸውም ደግሞ በራሱ ልክ ቅድም እንደናንተ የተለያየ አይነት ጫናዎችም እየተፈጠረ ግን በዛው ልክ ግን ይሄማ ደንበኛ የገቢ ምንጭ ሆኖ ማገልግሏል ወዲትም ማይደረግ ማይቆጠር ምንም ማይል የሚባል ነገር አለ። ይሁን ይቅርታ ሚሊ ምን ተፈጠረ መሰለ አንዴ ሶሻል ሚዲያውን ነው እኛ የምንጠቀመው። ሰው ሌሎች ከኛ የበለጠ ተከታይ ያላቸው ልጆች ደግሞ እንደዚህ የኛን ተግባር ቢፈጽሙ ከኛ ከመናገኘው የተሻለ ህዝቡ ላይ መናደርሰው አይነት እርዳታ እናገኛለን ብለን አስበን አንዱን ባክ የኔ ነገር ፖስት አድርግልን አልኩት ማለት ነው። እኔ ስንት ነው የማገኘው አለኝ። እንዴ
እውነትን ያገኛሉ ማለት ነው እንደልኩት። ኦቬስ ማለት በቃ ሁሉም የሚያደርገው ነገር ነው። ምንም ችግር የለውም እኮ አለ ዮና 100% ከሰው ተቀብለሽ አንቺ 20ውን ወይ 10ውን ብትወስጪ እኮ ምንም አይደለም። ያኛው ራሱ መድረሱ ትልቅ ነገር ነው አለ። እሱ እንደ ሐሳቡ ልክ ነው። አድርስ እንጂ የተወሰነ ነገር አንተ ህሊና ከፈቀደልህ ተጠቀም ችግር የለው። እኛ ግን በመጀመሪያ ደረጃ ገንዘብ የሚባለውን ነገር የሚልኩልን የራሳችን ጓደኞች ናቸው። ዲያስፖራዎቹ ያመኑብን አላማችን አላማቸው የሆነ ያገራቸው ያለችበት ነገር እጅግ የሚያሳዝናቸው ቢችሉ ከኛ ጋር መቆም የሚፈልጉ ቢችሉ መዝመት ለሀገራቸው መቆም የሚፈልጉ እንቁ እንቁ የሆኑ ሰው ሀገር በመሆናቸው በጣም ነው ማዝነው። እግዚአብሔርን ነው ማለት ለምን ኢትዮጵያ ቢሆኑ ኢትዮጵያ ምን አይነት ልጆች ይኖራታል ብዬ ሳስ በቃ በጣም እናደዳለሁ። ውጪ በመሆናቸው እነሱ ያገዙን እነ ፔድሮ በጣም ትልቅ ስራ ለብዙ ወራት ትልቅ ስራ ሲሰራ የነበረልች እነሱ ናቸው ያገዙን ያሉት። ሂደቱን እንግልንገር በምን መልኩ سنቀበል እንደነበረ ብር የሚላክበት አላማ አለ። ለህፃናት ምግብ ከሆነ ለህፃናት ምግብ፣ ለትልቅ ሰው ምግብ ከሆነ ምግብ፣ ሌሎች እቃዎች የቤት እቃዎች ከሆነ እንደ ጫማ ከሆነ ጫማ። ገንዘቡ ሲገባ የተቀበልንበትን ሪሲት ፎቶ አንስተን እንልክላቸዋለን። እቃ ስንገዛ እቃ ገዝተን የገዛነውን እቃ መጠንና እንደውም አንዳንዶቹ ዛሁ ነው እቃ የሚሸጡትን መርካቶ ያሉ ሰዎችን ሂደን አገናኛቸዋለን። እነሱ መጀመሪያ ይጨርሳሉ፣ ከዛ ብር ለነሱ ቀጥታ ይልካሉ። እቃውን ነው የምንረከበውኛ። እቃ የገዛንበትን ሪሲት ፎቶ አንስተን እንልካለን። ማንም ሰው ደግሞ ያለዚህ ይልክልን አይችልም። ማንም ሰው ለምን 500 ብራቶ ሆኖ ሰርቶ ነው የሚያገኛት አይደለ? በዚህ በኑሮ ውድነት ሰው ሁሉም ሰው መረጃ ይፈልጋል። ስለምናምንና ስላሳመን ስራ ስለምንሰራም ነው እየላከልን ያለው። ሶ ኤቭሪቲንግ ቪዲዮ አርገን ቀርጸን ፎቶ አንስተን ስማቸውን ጠቅሰን አመስግነን ሚዲያ ላይ ለቀን ነው ተቀብለን እንትን ምንለው እምናስረክበው እምንወስደው። ከዛ ውጪ ምንወስደው ክሩ አለ፣ የትራንስፖርት አለ፣ ምግብ አለ። በጣም አድካሚና ሰልቺ በጣም ረጃጅም ርቀት እንጓዛለን። ለዛ ሁሉ ወጪ ምን አወጣው ነው ሜሎን። ከዛ በፊት ግን አንዳንዴ መጀመሪያ ላይ የሆነ ነገር የሚያደርግ ሰው ያስፈልጋል ሌሎችን ለማነሳሳት። ሻወር ቤት መድኃኒት ስላልነበረና የችግሩም አስቸኳይ ስለነበረ ለሰዎች መድረስ ስለነበረብን እኔ በግሌ የ100 ሺህ ብር መድኃኒት ገዝቼ ከሰዎችን አማክረን ገዝተን ወስደን አስረክቤያለሁ። ከዛ በኋላ ነው መድኃኒቶች መጣው የሚሉን ጓደኞች ሌሎችም ሰዎች መድኃኒት ይሰጡናል ሂደን እናስረክባለን። መጀመሪያ የሚሰብር ሰው ስላስፈለገ ከራሳችን ማድረግ ስለነበረብን ማድረግም ስላለብኝ ብር ነገ ከነገ ወዲያ እኖራለሁ ብዬ አካውንት ውስጥ ባስቀምጥ ምን ጥቅም አለው? እዚህ ጋር ሰው እየሞተ በመድኃኒት እጦት እንደዛ ስለምናስ። ከዛ ውጪ እግዚአብሔር በሚያቀው ሚላት የልጅ እናት ነች፣ ህፃን ልጅ አላት፣ ብቻዋን እያሳደገች ነው ያለችው። ትታት ነው የመጣችው፣ ገንዘብ ያስፈልጋታል። የኛ ስራ ደግሞ እንደምታየው ነው፣ ያን ያህል ገንዘብ የሚገኝበት አይደለም። በጣም ስለምንወደውና ስራውን መተው ስለማንችል ገንዘቡን ብለን ሳይሆን ለጥበብ ስለሆነ የምንሰራው ጥበቡን ስለምንወደው ለማሳደግ ስለምንፈልግ ምንም አይነት ያን ያህል ገንዘብ አግኝተን አይደለም እንሰራው። ሜሎን ከኪሷ 100 ብር ነው ያወጣችው፣ እኔ 100 ብር ነው ያወጣ ነገር። 2-3 አመት ብንሰራው እማናገኘውን ብር አውጥተናል። አሁን አንዴ የነገርኩ እንዲ አውጥቼ እማቀው ነው። ከዛ ውጪ ግን 400-500 ሺህ ብር አውጥተናል ማለት ይቻላል። አናቀው ስሜታዊ ትሆናለ። የወታደር ሚስቶች ይመጣሉ ችግር ውስጥ ነው ያሉት፣ ባሎቻቸው የሞቱባቸው የፋኖ የመከላከያ የልዩ ኃይል ሚስቶች አሉ። ለነሱ ስሜታዊ ትሆናለ። ማድረግ አለብ ምን ብሉ ለኛ ብሎ ባሎቻቸው ለኛ ብሎ ልጆቻቸው ሞተው እነዛን ሰዎች ማገዝ አለብን። የታመመው ማሳከም አለብን።
ያሳከምናቸው መድኃኒት የምንገዛላቸው እንደገና ደግሞ ውጪ ካሉ መርዳት ከሚፈልጉ ውጪ ካሉ ሰዎች ጋር ያገናኘናቸው ቤተሰቦች ማለት ነው ያሉት። የመከላከያም የፋኖም የልዩ ኃይልም ቤተሰቦች ማለት ነው። ያንን የምስተድርክ በጣም ብዙ ወጪ አለው። ይህንን ብር ላኩሊ ማለት አትችልም። አስቸኳይ ለሆነ ነገር ከኪስ ታወጣለህ። እንኳን ሌላ ትርፍ ልናገኝ ማለት ነው። እና በጣም ሚዲያው ላይ ያለ ነገር አሁን ኢንስታግራም ላይ እንትስ እናንተ ሌቦች የህዝብን ብር በጣም ማለት እንደዚህ አይነት ነገር ይመጣል። እና ይገርመኛል በጣም ኤኒዌይስ እና አላማችንን አሳክተናል ማንም ምንም ቢል መጨመሪው ነገር አለ ማለት ነው። በዚህ አጋጣሚ በዚህ በጣም ነው ማመሰግናት ለምን እሷ ቀደም ብላ ብቻዋን ወሎ ሄዳ ነበር። እኔ ሀና ዮሐንስ ያያ ቢኒ ሆነን ደሞ እንዲው የወሎ ላይ ብቻችን ሄደን ነበርና እኔና በዚ ባምቢሱ የርዳታ ማሰባሰብ ስራ ላይ ከተገናኘን በኋላ ከዛ ሶስተኛውን ደሞ ከዚ ከኛ ካቋቋም ነው የቮለንተር ቲም ጋር እንቅስቃሴ ስንጀምር እንዳለቹ ቀደም ብላ የኛ ሰው ባህሪ ነው መሰለኝ የሆነ ሰው ሲያደርግ ከዛ በኋላ ተከታይ ነው የሚሆነው። ምንም ነገር በሌለበት ቦታ ሰው ላይ መጣል ይችላልና ስንመካከር ያው ጭንቀቴንም አይታ እንደገና የራሷም ደሞ መጀመሪያም በራሷም መንገድ ስታግስ ለነበር በግሏ የመቶ ሺህ ብር መድኃኒት ገዛችና እሱን ቪዲዮ ከለቀቀም በኋላ የተለያዩ ሰዎች ከውጭ ሀገር የኔም ጓደኞች የሷም ጓደኞች በሶሻል ሚዲያ ባካልም እናቃቸው ሰዎች ናቸው የመድኃኒቶቹን ሌሎችም ቁሳቁሶች ያመጡ ሲሰጡ ነው የነበሩት ማለት ነውና በዚህ አጋጣሚ በጣም ትልቅ ክብር አለኝ የህዝብ ልጅ ማለት ይሄ ነው። እኔም ደግሞ በዚህም ሌሎችም የቅርብ ጓደኞቼ እንደሚያቁት ወደ ቡና ቢዝነስ እየገባው ነበር ሶለስ የተዘጋጀውበትን ያው የተከራየውትን ቤት ከመዝጋት ዘግቶ ረጅም ወራት እዛ ከመቆየት ጀምሮ እነዚህን ቮለንተር ቲሙን ይዘን ስንንቀሳቀስ እያንዳንዱን የሚያስፈልገውን ኤክስፔንስ ሁሉ ለክሩ ምንሸፍነው እኛንን እኔና ቤዚ ነበርን ወጪውን የምናወጣው። ምክንያቱም ይህኛውን ኤክስፔንስ ወደዛ ማምጣት አንችልም። ለምን የሰበሰብነውን በማህበራዊ ሚዲያ ያሉንን ወዳጆች ቀጥታ ለህዝቡ የሚያስፈልገውን እርዳታ እንዲያግዙን እሱን ማነሳሳት ላይ ነን እንጂ እኛ የምናወጣቸው ወጪዎች የትራንስፖርቴሽን የክሩ ኤክስፔንስን ማካተት አንችልም። ለእኛም ይከብደናል፣ ይሉንተኞች ነን። ቀደም ብዬ እንደገለጽኩት እኛ ከአማራ ማህበረሰብ የወጣ ልጆች ነን እና በጣም ይሉንታ ያጠቃልናል። የሰው ነገር የሚከብደን ሰዎች ነን፣ ሃይማኖተኞች ነን እና ይሄን ነገር ለማድረግ በጣም የሚከብድ ነገር ነው። ስለዚህ እኛ ጉዳቱ እንዳለ ሆኖ ጫናው እንዳለ ሆኖ እቺ ጊዜ እንደምትነጋ ነገ እንደሚነጋ ስለምናምን የቀረብን ነገር ሁሉ ቀርቶብን ነገ አገር ሰላም ከሆነችኛ ጤና ከሆነ መተካት እንደምንችለው በማመን ብዙ እንቅስቃሴ ስናደርግ ቆይተናል። በዚህ አጋጣሚ የቤዚን የሶሻል ሚዲያ ጓደኞች እነ ፔድሮን እነ ናቲን የኔን ጓደኞች እነ ግሩሜን አቢ በሱ ፍቃድ እነ ብሩክን ጠርቼ ማልጨርሳቸው እነ ዮዲት እነ ፍቅር እነ ማረግ ካሳንቺስ እነ ሳሚ አብዲ በጣም ብዙዎች ናቸውና ሶሻል ሚዲያ ላይ ያለማቋረጥ እኛ በታምነን ባታምነን ሜድኔ አንድ ቀን አንድ ሰዓት ለማጨረት ማታ አንድ ሰዓት የጀመረን ከሌሊቱ 8 ሰዓት ጨርሰን እቤት 9 ሰዓት 10 ሰዓት ነው መንገባው። እና ይሄንን ጨረታ አብረውን ውጭ ሀገር ስራ እየሰሩ ቁጭ ብሎ ሲጫረቱ የነበሩ አገር ወዳድ ኢትዮጵያኖች አሉ። በዚህ መሃል በዚህ አጋጣሚ አማራው ስለተነካ አማራው ብቻ አይደለም ይጮህ ውጭ ያሉት በሰዓቱ ያሉና ዘመቻው ላይ ጉራጌው ምንም ኦሮሞም ሁሉም ሲሳተፍ ነበር እዚህ እርዳታም ላይ ቢሆን ማለት ነው። ስለዚህ በጨዋነት የሀገር መነካት የህዝብ መጎሳቆል ተሰምቷቸው እኛናም ነው በዛ በጨረታ ተሳትፎ ሲያረጉ በጨረታው ብቻ ሳይሆን በተለያየ መንገድ ደግሞ ሰፖርት ሲያረጉ ነው የነበሩ ኢትዮጵያኖች ሁሉ ክብር ምስጋና ባሉበት ይደረሳቸው እድሜ ጤና ይስጥልን። በጣም ነው እናከብራችሁ ያገራችን የኢትዮጵያ ውድ ልጆች። ከዚህ በኋላ የትኛውን በሚገጥመን ሀገራዊ ጉዳይ ሁሉ ከጎናችን እንደሚሆኑ እርግጠኞች ነን። ግን ይሄን አያርግብን በመልካሙ ያሰባስብ። አሜን።
ምኞታችን እሱ ነው። ለልማት የፈራረሱትን ትምህርት ቤቶች ለመስራት ይሄ ብራይት ነገር ያለው ተስፋ ያለው አገራችን ደግሞ መልሰን ከቀደመው በተሻለ መንገድ መንገነባበት ቀመቶ ለሱ ለመልካም መንጠራቸው ቀን እንዲመጣ የሁላችንም ፍላጎት ነውና በዛ ያገናኘን እንላለን። ስካውን ግን አክብረው ላደረጉልን ነገር ሁሉ አምነው ላረጉልን ነገር ሁሉ በኢትዮጵያ ህዝብ ስም በተጎዳው ማህበረሰባችን ስም በሰራዊቱም ስም እጅግ ከፍ አድርገን ማመስገን እንፈልጋለን። ለምን ማህበረሰቡን ብቻ ሳይሆን ሰራዊቱንም ቲሸርቶች፣ ጫማዎች የተለያዩ ለሰራዊቱ የሚያስፈልግ ቁሳቁስ ሰፖርት አድርገዋል እና በጣም እናመሰግናለን። የፋርማሲ ባለቤቶች አሉ። መገናኛ ፋርማሲ አቶ ሰለሞን በተለየ መንገድ ሲረዳን የነበረ እንዲሁም 24 አካባቢ እነ ጎሜዝ የተባሉ የጤና ባለሙያዎች እነሱም እንዲሁ ሰፖርት አድርገውናል በመድኃኒት ከሀገር ውስጥ ማለት ነው። ከውጭ ደግሞ መድኃኒት ያመጡልን ዲያስፖራ ኢትዮጵያኖች አሉና እናመሰግናቸዋለን። ጥሩ ያጠቃልናል ፕሮግራማችን። እንደው በዚህ አጋጣሚ ልክ እንደሚሉ ምታስተላልፊ መልእክት ወይ ምስጋናሽን ማድረስ የምትፈልጊ ነገር ካለ በስ ድር ልስጥሽ። ያው በጣም ብዙ ባይሆንም አሁን ካለን ሰዓት አንጻር ሁሉንም ስማቸውን መጥራት ትንሽ እንትን ይላል፣ ግን በጣም ብዙዎችን ያወቅኳቸው በኤል ፔድሮ ቤተሰቦች የሚባሉትን ያወቅኳቸው በፔድሮ ምክንያት ነው። አሜሪካን ያለው እጅግ አገር ወዳድና በጣም የሚያኮራኝ ወንድሜ ነው። እግዚአብሔር ያክብርልኝ። ሁላችሁም እነ ሳሚ እና አብዲ በጣም በጣም ትልቅ እርዳታ አድርገውልናል። ሁሌም ሊያግዙን ደግሞ ፍቃደኞች ናቸው። እግዚአብሔር ያክብርልን። እግዚአብሔር በሰላም ለመገናኘት ሀገራችን ሰላም ሆና እንዱ ደግ ነገር የምናወራበት ጊዜ ያምጣልን። በፍቅር በሰላም የምንሰባሰብበት ጊዜን ያምጣልን። ደግሞ ያመጣል አልጠራጠረውም። መድኃኒዓለም ሁሉ ነገር ያልፋል። መልኬ አብረውን ግሩፕ ውስጥ የነበሩ መልኬ በጣም ጥሩ ወንድማችን አጋዣችን ነው። በጣም ደግ ነው። እግዚአብሔር የልጆች አባት ያርገ። እግዚአብሔር ይስጥልኝ። በአጠቃላይ ሁሉም አብረውን የነበሩ ክሮች መጨረሻ አብረውን የተሰቃዩ በጣም ብዙ ነገር የሆኑ ክሮች እግዚአብሔር ከእናንተ ጋር ይሁን። በሰላም በፍቅር ለመገናኘት ያብቃን። አሁንም ብዙ የሚጠብቀን ወገን አለ። እኛ እንግዲህ እስካለን ድረስ ወገናችንን አሁንም እንረዳለን እናግዛለን ብለናል። አሁንም ትብብራችሁ አይለይን። ይሄ ቀን እስከሚነጋ ድረስ ይሄ ጨለማ ቀን እስከሚነጋ ድረስ አብራችሁን ሆኑ። እግዚአብሔር ያክብርልን። አንተንም እናመሰግናለን። እሺ፣ ተቀብያለሁ ምስጋናውን። እንግዲህ ወደፊትም መሰልና ሌሎች ሀሳቦች ዙሪያ ላይ እንዲሁ ቆይታ እንዲኖረን ስጋብዛችሁ እንዲሁ ጥሪና አክብራችሁ እንደምትመጡ ተስፋ አድርጋለሁ። ስለ እውነት ጥሪና ክብራችሁ እዚህ ድረስ መጥታችሁ በተለይ ለተመልካቾቼ በተለያየ ጉዳይ ላይ በተለይ በአነሳ ኖርሰ ጉዳይ ላይ የሰሜኑ የሀገራችን ጦርነትና አርቲስቶች በተሰኘው ላይ እዚህ ድረስ መጥታችሁ ይህን ሀሳብ በማጋራታችሁ እጅግ እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ ለእናንተ። አድማ ተመልካቾቼ እንግዲህ ከእንግዶቼ ጋር ያነሳነው ሀሳብ ይህን ይመስል ነበረ። በአነሳነው ርዕሰ ጉዳይ ላይ እንግዲህ እናንተም እንደ ወትሮ እንደምለው እንድትወያዩበት እንድትነጋገሩበት ጠቃሚ የመሰላችሁን ነገር ይዛችሁ ሀሳቡን እናንተም እንድትተገብሩ ጭምር ነው ይህ ፕሮግራም። ይህን መሰናዶ ይዤላችሁ የቀረብኩት እኔ ድነቃቸው ከበደ ሲሆን ከስቱዲዮ ገዛ ጋር አብሮኝ የነበረው አማናኤል አስፋው ነበር። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም።